ሰላም እና ጤና እንዲሁም ፍቅር ወደ በመላው ዓለም ለምትገኙ ዩቲዩብ ቻናል የቤተሰቦች ለእናንተ ይሁን። እኔ ጸጋዬ አብራር ነኝ። ዛሬ በሁለት ዘለግ ዘለግ ባሉ ወጥ የዘሪውን ገመቹ ስራዎችና እንዲሁም ደግሞ እጅግ አዝናኝና አሪፍ የሆኑ የሚካኤል አዝመራው አጫጭር ማስታወሻዎች ጋር ቆይታ እናደርጋለን። መልካም ጊዜ። ሐሳብ አስተያየት መስጠት አይዘንጋ። የትኛው ስቶሪ ተመቻችሁ? የትኛው ስቶሪ ጋር አሪፍ ፖይንት አገኛችሁ? ጥሩ ነጥብ ያልጠበቃችሁ ነጥብ ወይንም ደግሞ ኤኒቲንግ በጭንቅላታችሁ ምን አጫረ የሚለውን ሐሳብ አስተያየታችሁ እንግዲህ በኮሜንት ሳጥን ላይ ጠብቃለሁ ማለት ነው። ከዛ ባሻገር ላይክ ማድረግ አይዘንጋ። መልካም ጊዜ ውድ ቤተሰቦች። ከሚካኤል አዝመራው ድንቅ አጠር ያለች ማስታወሻ እንካፈላለን። የሶስት ዓመት ጎረቤቴ ነች። ሙስሊም ስለሆነች ሳይሆን ያ ነገር ነች ተብሎ ስለሚታማ ትርፉ ድካም ነው ብዬ ልጀነጅናት ሞክሬ አላውቅም። ኧረ በትክክል ሰላም ብያትም አላውቅም። ዛሬ ግን ያስለመደችን ነገር ቀርቶብኝ ተክዤ ተቀምጬላችኋለሁ። ምን እንዳስቀረችብኝ ራሱ ያወቅኩ ዘግቼ ነው። ላለፉት ሶስት ዓመታት ቅዳሜ ጠዋት ያለማቋረጥ በቃ ማትከፍተው የሱዳን ዘፈን የለም። ምን አለ ይህን ለዛዛ ዜማ እየከፈተች ባትቦክመን ስል የነበርኩ ሰውዬ በቃሌ እያንጎራጎርኩ ከእሷ ክፍል የሚወጣውን ድምፅ እጠባበቃለሁ። የራሷ ጉዳይ ብዬ ወደ ውጭ ልወጣ ነበር። አንድ ነገሩን አብዩንስ የሚለው ሀሳብ መልሶ አስቀመጠኝ። ቤቷ ገብቼ ያለችበትን ሁኔታ ላረጋግጥ ብዬ ፈራው። ገርል ፍሬንድ ዋጋ ሌላ አይነት ጨዋታ ውስጥ ብትሆንስ? ጎትታ ለእሷ ቢጤ ወንዶች ብትሰጠኝስ? አቡነ አረጋዊ አባቴ፣ በዚህ ሁሉ አርፌ ብቀመጥስ ማን አስገደደኝ? በሶስት ዓመት ውስጥ 156 ቅዳሜዎች አሉ። በአንዱም ቅዳሜ የሱዳን ሙዚቃ መክፈት ረስታ አታውቅም። አሁን ያሉንን አሉባልታ እንደው ፈርቼ ትቻት ነገ ጠዋት አንድ ነገሩና ብትገኝስ? የእድሜ ልክ ጸጸት። መሄድ አለብኝ ብዬ ወሰንኩ። ከመሄድ በፊት አያቴ ከገጠር ሲመጡ የሰጡኝን የአጋንንት መቃወሚያ ከጣልኩበት ፈልጌ ታፋይ ላይ አሰርኩት። ካሰርኩት በኋላ ሳቂ አመለጠኝ። አያቴን ሲሰጡኝ እውነታውን ከአጋንንት ይጠብቃል ብለው ያምናሉ አልኳቸው። ዝም ብለህ ሰረው፣ ከአጋንንት ሳይሆን ከሰው ነው የሚጠብቅ አሉኝ። አብኝበት ሳይሆን እንዳይደበራቸው ተቀብዬ ያስኩት። ዛሬ ውስጤ ሲሸበር እንግዲህ ጠምጥም የሄድኩላችኋለሁ ታፋይ ላይ። እንደ ደረስኩ በግማሽ የተከፈተው በር በቀስታ ገፍቼ ወደ ውስጥ እያጮለኩ ቤቶች አልኩ። ወለሉ ላይ በፒጃማ ዝርግት ብላ ተኝታለች። ቀጥ ብላ ወደ ተከፈተው በር አየች። በትላልቅ አይኖቿ ስታይኝ ፍርግርግ የሆንኩ ይመስል በሰውነቴ መሃል ንፋስ ሲመላለስ ይታወቀኝ ነበር። ከአፍታ በኋላ ነው ዞማ ጸጉሯ ያለ ሂጃብ መሆኑን ያስተዋልኩት። ሂጃብ ልበሽ፣ በጣም ይቅርታ፣ ሆን ብዬ አይደለም ያየሁሽ አልኩ እየተሸማቀቁ። ዝም ብለህ ገባ፣ ካሁን በኋላ አልሸፍነውም አለችኝ። ድምጿ ሰልሏል። ስታለቅስ እንደቆየች አይኗም ያስታውቃል። ሁለት ነገር ተሰማኝ። አንድም የጠበቅኩት ነገር እውነት መሆኑ ደስ አለኝ። ሁለትም የጠበቅኩት ነገር እውነት መሆኑ ከፋኝ። የሆነ ነገር ገጥሟታል። ልከራከራት አልፈለኩም። ቀስ ብዬ አይኔን ገለጥኩ። ለቅሷ ፊቷን ቢሞላውም ከውበቷ ላይ ቅንጣት አልቀነሰም። የሆነች በቃ ንጉሥ ከደንገጥሮቿ ጋር እየወሰለተ ያስቸገራት ንግሥት ነው የምትመስለው። ሂጃብ መጣል ላይ ያደረሰ ምን ገጠመሽ አልኳት። ለረዥም ጊዜ እንደሚግባባ ሰው ዘና ለማለት እየሞከሩ ትመጣለ ብዬ እየጠበቅኩ ነበር አለች። ገረመኝ መልሷ። ደስም አለኝ። ሶስት ዓመት ሙሉ ስታደነቁሪኝ ከርመሽ ላልመጣ ነው? ሳቀች። ከሳቋ ፍቅር ሊይዘኝ ሲል ወዲያው ራሴን ገሰጽኩት። ውይ ረበሽኩ። እኔ እኮ ዝም ስትልኝ አንተም የሚመች ነበር የሚመስልኝ። አረ ችግር የለውም። አረ አሁንም እኮ ለመርኩት። መምጣቴስ እሱ ቀርቶብኝ አይደል እንዴ? ተቀመጥ አለችኝ። ለምኑም ለምኑም እንዲያመች በሩ አጠገብ ያለው ሶፋ ላይ ነቃ ብዬ ተቀመጥኩ። ተነስታ ከከፈተችው ጠርሙስ ላይ ወይን ልትቀዳልኝ ስትል በትትና እንደማልጠጣ ነገርኳት። ለራሷ የቀዳችውን ይዛ ከአጠገቤ ተቀመጠች። ለመጨረሻ ጊዜ ከወንድ ጋር ከተኛው ሶስት ዓመት ሆነኝ አለችኝ። ከመቀመጫ ነጥር የተነሳው ግራ ተጋብታ ስተኝ፣ እኔም ግራ ተጋባውና ለራሴ ወይን ቀዳው። እንግዲህ አያቴ አምላክ ሁሉ በአንተ እጅ ነው። 27 ዓመት ነበር እሷን ስጠብቅ 30 ዓመት ሞላኝ አለችና መጨናነቅ ያስታወቃት መሰለኝ ሳላስፈቅድ ስላወራው ይቅርታ፣ የማወራው ሰው ስላስፈልገኝ ነው። ከደበረ ሊቀር ይችል። አረ ችግር የለውም አልኩ ፈጠኝ። እውነት ለመናገር የሴቶቹ እኮ ያን ያህል አይደብረኝም፣ የወንዶቹ ነው የሚቀፈኝ።
ለላ ታሰብኩና ተደናብሬ እንዳላስ ደነብራት በራሷ ፍሰት ታውራብ ይተውኩት ማንሲ ቀዳሚ ቀን መጣለው ነበር ያለች አንድ ቀዳሚ ጧት መጣለው በቃ አንቺ ብቻ የሱዳን ዘፈን ከፍተሽ ጠብቂኝ አለች ይሄ ያለፉትን 3 አመታት በትግስ ጠብቁ 30 አመት ስሞላ ግን በቃ የድሜ ወርቀማ ግዜቶች የማይመጣ ሰው በመጠበቅ መጨረሻ ያሳመመኝ እንዴ በቃ ወላሂ ደከመኝ እንባዋ አነቃት ላውራት ብዬ ጉሮሮዬ ስለሰለለብኝ ሁለት የሞረርኩት አይዞሽ ተስፋ ትቁረጭ አልኩ መውጣት ብፈልግም በሩ ምን ያህል እንደሚርቀኝ እያየሁ ተስፋ ለመቁረጥ ስቀኝ ከማራዘም ይዘለል ፋይዳ አለው ብለን ምን ሆና እንደቀረች መረጃዋለሽ ፈገግ አለች ከዛ ደግሞ ተንከትክታ ሳቀች ግራ ገብቶኛ ያታለሁ ይቅርታ ሌላ ሰው ከኔ ሰምቶ አንቺ ሲላት ያስቀኛል አለች ማለት ያው መሲ ሰይታ ሲት ስለሆነ ነው አንቺ ምለው ተበሳጭ ምን ዳበሳጭን ግን አልገባኝ ምን መሰረት የሚባሉ እንዳለ እንዴ አልኩ በከረረ ድምጽ የሴት ስም ነው መሰረት መልሳ ጠየቀች ኦኬ ለነገሩ ልክነሽ ለሁለቱም ሆን ይችላል ያ ተራራኳ ብዙ ሰው መሸወዱ ሲገባኝ ያልቀመስኩትን ወይን አንስቼ ጨለጥኩት ለካሴ ባከኑ ይሷ ሳይሆን እኔ ዘመን ነው አልኩ እስኪ አንድ ጥያቄ ልጠይቅ ጾቷ ሴት ይሁን እንጂ ዝም ብለ ስታልፍ አይቻለውም ለምን እንደሆነ የማጠይቀኝ ወደኔ ተጠጋች ልፈሩ ይስሉክራ ግራ ገብቶኝ አንገቴን ደፋው ነገር ወዴት እየሄደ እንደሆነ ገብቶኛል ትዝ ሲለኝ ለአጋንንት ብይታፈይ ላይ የጠመጠንኩት ግድንግድ ድግምታለ ራቁቴን ብታይኝ ምን ያህል ቅሌት ውስጥ እንደምገባ አሰብኩት ወደ ሌላ ቀን ለማዘወር ኃላፊነት እንደሚሰማው ሰው መሆን ነበረብኝ ስሜትሽ ይገባኛል እውነት ምንም ይሁን ምን ግን ይሄን ያህል የጠበቅሽው ሰው መጨረሻውን ሳይታወቅ ምንም ነገር ውስጥ መግባት የለብሽም የምሬ ነው ፈጣሪ የሚሰራበት የራሱ መንገድ አለው አንቺ የቻልሽውን ያህል ከጣርሽ ያቃተሽ ቦታ ላይ ደግሞ እሱ ያግዝሻል ሌላም አማኝን የሚሸውዱ እኔ ግን ማላምንባቸው ምክሮችን መከርኳት በሚገርም ሁኔታ ያልኩት አሳመናት ሂጃቧን አንስታ ስትለብስ ወሽመጤ ሲቆረጥ ይታወቀኝ ነበር የመከርኳት ለዛሬ ሐሳቧን እንድትቀይር ነበር ነርቨሱኝ ያበዛውት መሰለኝ በቀጣዩ ቀን ሙሉ በሙሉ ወደ ቀርሙ ስሜቷ ተመለሰች አንድ ሌላ ቀዳሚ መሰረት ከጠፋበት ሀገር መጣ ተንደርድሮ ሲያቅፋት ግራ ክንዱ ላይ ሃዩ የሚል ታቱ አየው እሱ ከሷ በላይ ሲያለቅስ ነው ለምን አንቺ እንደምትለው ይገባኝ የሰው ልጅ እንደዛ ደስተኛ ሆኖ አይቻላቅም እሱን አቅፋ እኔን በአመስጋኝ አይናየችኝ እኔም ቀልዬ ስላላቀለልኳት ደስ አለኝ ከአጋንንት እንዲጠብቀኝ ወሰድኩት የያቴ ድግምት ፍቅራቸውን ከኔ መጠበቁ ትዝ ሲለኝ እውነትም ፈጣሪ የሚሰራበት የራሱ መንገድ አለ አልኩ አያቴ እውነት አላቸው ሰው ከሰው ከተጠበቀ ሌላ ምን ስጋት አለበት እንዴት አገባው ይለናል ጻፊና ደራሲ ዘሪውን ገመቹ ደማልኩት እንዴት አገባው እንጂ ለምን አገባው አይደለም ነገር አጥማቹ ከሚስቱ ጋር እንዳታፈቱ ዝም ብዬ ለማለት ያላልኩ እንጂ መፍታት እንኳን በተወደደ ባል ዝም ብላትፈታኝም ግን ያው ለተጨቀጨቀኝ ትችላለች ለአስር ቀናት ያህል ሁለት ፒጃማ ደራር ባለብሳ ጀርባዋን ሰጥታ ልትተኛ ትችላለች። አብራኝ እየኖረች ከጎኔ ሳትለይ ብዙ ከፍቺ የማይተናነሱ ቅጣቶችን ልትቀጣኝ ትችላለች። ለማንኛውም እንዴት አገባው እስኪ? እንዴትም ማግባ? ማግባት ብርቅ ነው እንዴ እንዳትሉኝ። አንድ ሰው ተወልዶ አድጎ ስራ ይዞ አንዳንዴም ስራ አጥቶ ከማግባት የሚያመልጠው እንደ እድል ነው። ምናልባት እናቱ አብዝታ ከመረቀች ወይም በቃ ዝም ብሎ በተፈጥሮ እድለኛ ሆኖ ከተወለደ ወይም ከእግዚአብሔር ፍቅር ይዞት ከመለኮሰ ብቻ ነው። እና ሁሉ አውራቸው የፈለኩት ስለ ተዳሪ የውስጥ ገበና ሳይሆን ስለ ጅማሪያችን ነው። እኔና ባለቤቴ የተገናኘን እንዴት ተጣበስን? ለዚህስ እንዴት በቃን?
የዛሬ 10 ወር ገደማ ነው አፍቅሬ ነበር። እፍ ያለ ፍቅር በቃ እፍ ካለች ልጅ ይዞኝ ከወዲ ወዲ ስላጋ ነበር ሙሉ። ቦሌ ነኝ ትለኛለች። እሺ መጣውልሽ ብዬ ካለው በጦራይሎች በታክሲም በሃገርም እየተንጠላጠልኩ ልክ ስታዲየም አካባቢ ስደርስ ትደውልኝና ወይ የኔ ፍቅር ወደ መገናኛ ሄድኩ ትለኛለች። እሺ ችግር የለውም ብዬ አቅጣጫዬን ቀይሬ በባስ ተንጠልጥዬ መገናኛ ደርሼ ስደውልላት ወይ ስልክ እኮ አልሰራልኝ ስትቆይብኝ ጊዜ ጉዳይ ስለነበረብኝ ወደ ፒያሳ ሄድኩ። በቃ የኔ ፍቅር ነገ እንገናኝ ትለኛለች። ነገም እኮ እንደዛው በተመሳሳይ ሁኔታ ነው የምትጫወተብኝ። አስቡት ከጦር ኃይሎች ተነስቶ መገናኛ ለመድረስ በአዲስ አበባ የትራንስፖርት ችግር የሚደርስብን ስቃይ፣ የሚባክነው ሰዓትና ውጣ ውረድ። ከዛ ሁሉ ውጣ ውረድ በኋላ ቦታው ደርሰው የሚፈልጉትን ነገር ሳያገኙ ሲቀሩ፣ በተለይ ደግሞ ጉዳዩ የፍቅር ሲሆን እንዴት ወሽመጥ እንደሚቆርጥ የደረሰበት ብቻ ነው የሚያውቀው። ያቺ የተረገመች የወቅቱ ፍቅረኛ እንደዛ ነበር በቃ እየደጋገመች የምትጫወትብኝ። ደግሞ እኮ አሁን በጤነኛ አእምሮ እሷነቷን ወደ አእምሮ ያምጥቼ በምስልበት ሳሰባት ያን ያህል ቆንጆ የምትባልና የምታማልል አይነትማ አልነበረችም። እውነቱን ለመናገር ይቅርታ ማማልል እንኳን ታማልላለች አልዋሽም። በተለይ ከኋላ ሲያዩት አርቲፊሻል ቂጥ የተገጠመላት ነው የሚመስለው። ያው ብቻ ያበደ ነበር ለማለት ነው። በዛ ላይ ማገለባበጡንም ታውቅበታለች። እሷ መቀመጫዋን ስታገለባብጥ የኔም አንጀት የልብ ምቴና አእምሮዬ አብሮ ይገለባበጥብኝ ነበር። በዛ ላይ ቁመተ መለሉና ወገበ ችቦ ነበረች። ግን ማፊያ ፍቅር የማይገባ ድንዝ ነገር ነበረች። እናንተ ብዙቴን አመጣችሁብኝ አይደል? እኔ እንደ ሁሉ ጊዜ ስለ እሷ አንስቼ ማውራት ከጀመርኩ ለንግግሬ ልባት ለማብጀት ይቸገራሉ። እሷ ታሪከ ብዙ ነች። ስለዚህ ወደ ዋናው ጉዳይ ልግባ። ፍቅር ከጀመርን ከአራት ወር መንከራተት በኋላ እንደ ሌሎች ፍቅረኛሞች የወጉን ልንፈጽም ተስማምተን ቀጠረችኝ። የት? ቤቷ። አቤት የተዘጋጁት መዘጋጀት አስታውሳለሁ። ምችም አቤት በቃ የቋመጥኩት መቋመጥ በቃ አይደርስ የለም ደረሰና ወደ ቤቷ መጓዝ ጀመርኩ። ቤቷ የተመሰላችሁ 22 አካባቢ ነው። የእኔ ደግሞ ጦር ኃይሎች ነበርና ታክሲ ተሳፈርኩ። አንድ ድንቡሽቡሽ ያለች ወዟ ችፍ ያለ ጠይም የፀጉሯ ጥቁረት ውበቷን ያጎላላት አፍላ ወጣት ከጎኔ ቁጭ ብላለች። ወዲያው ታክሲው እንደተንቀሳቀሰ ስልኬን አወጣውና ደወልኩ። ማን ጋር ትሉ? እዛችሁ ልክፍቴ ጋር ነው እየመጣው ነው ልላት ማለት ነው። ከስንትና ስንት ጥሪ በኋላ በስጋት ትንፋሽ ልትቋረጥ ትንሽ ሲቀራት ተነሳ። ሄሎ፣ የተለጠጠ ድምፅ እየመጣው ነው። የተደናገረች መስላ እየመጣው ነው ወዴት አለች። ወደ ቤትሽ ነው? ትናንት እኮ ዛሬ 8 ሰዓት ላይ ቤትሽ እንድመጣ ተስማምተን አልነበረም እንዴ? አው ግን አሁን ደብሮኛል። እንዴ ምን ነካሽ? እየመጣው እኮ ነው። ታክሲ ውስጥ ነው ያለሁት። ለጋር ድርሽ ያለው በተለማማጭና ተርገብጋቢ ድምፅ ለፈለፍኩበት። ኡፍ ነገርሁኩ፣ ጥሩ ሙድ ላይ አይደለሁም። እንቢቷን ደገመችልኝ። አይፍርጅ የወር አበባ መጥቶባት ይሆን? ሴቶች መቼም ጥሩ ሙር ላይ የማይሆኑት በዛን ጊዜ ነው። ምን አይነት የተረገመ ነገር ካልኩ በኋላ በውስጤ ንግግር የመልሶ ራሴኑ አስገረመኝ። ምክንያቱም መጀመሪያውኑ የወር አበባ የእርግማን ምልክት አይደለም። ደግሞ እኔ አይደለሁም እንደዛ ያልኩት። ለማንኛውም ብሽቅ ነገር ነው። እስኪ ካልጠፋ ቀና አሁን ዛሬ ለማንኛውም ያው አልቀረውም። በቀጠሯችን መሰረት ቤቷ አደርሼ ከንፈሯንም ቢሆን አንድ ሁለቴ ብታስመኝ ቀላል ነገር አይደለም ብዬ ወሰንኩ። ቆይ ግን ምን ሆነሽ ነው? ለማጣራት የሚረዳኝን ተጨማሪ ጥያቄ ሰነዘርኩ። ባክ የሱ ብር አጥፍቼ አሁን ካልወለድሽ አሉኝና ሙዲን ከነቱት። በዚህ ጊዜ አእምሮዬ ተስፈን ጥሮ ወደ ኪሴ ገባ። ምን ያህል ብር ነው? ሳላስበው ጠየኳት። አይ እሱ እንኳ ትንሽ ነች። ተንፈስ አደረገችኝ። በቃ ትንሽ ከሆነ ፈታ በይ፣ እኔ እሰጥሻለሁ። መጣሁ። እውነትህን ነው የኔ ፍቅር? የድምጿ ቃና በደቂቃዎች ውስጥ ተቀየረ። አዎ አንቺ ብቻ ፏ ብለሽ ጠብቂኝ። እሺ የኔ ፍቅር። በፊቱንም እኮ ዝም ብዬ ላንተ ብነግር ይሻል ነበር፣ ለማትረባ 8000 ብር እንዲመጨነቂ ብላ አርፍ። እንግዲህ ታሪክ ወደ ኋላ ሂጄ ነው ማጫወታችሁና በዛ ሰዓት 8000 ብር ምናልባት የዛሬ ስንት ሺህ ሊሆን እንደሚችል እንግዲህ በግሽበቱ እና በአመቱ አስልታችሁ ድረሱበት። እና እኔም ደነገጥኩና 8000 ብር
አልኳት። ከመደንገጥ የተነሳ አፌ በአንዴ ምራቅ አልበውኑ ድርግርግርግ አለብኝ። አይገርምህም? 8000 ብር ነች እኮ። እቺን ብር ብለው ሙጫ መግቢ ያሳጡኝ። በድንጋጤ ስልኩን ዘጋሁት። 8000 ብር? ይገርማል። ሴቶች ወይ ሴቶች! አፍ አውጥቼ ለፈለፍኩ። ምን ሆንክ? አይዞህ ተረጋጋ አለችኝ ከጎኔ ተቀማጭ እንስት። ዞር ብዬ አየኋትና ነገሬን ቀጠልኩ። ፍቅረኛ ነች። እኔ ኪሴ ውስጥ ያለው 800 ብር ነው። እሷ ደግሞ 8000 ብር እንደሰጣት ትጠይቀኛለች። አሀ ንገራታ። የለኝም ብለህ ንገራት። ራስ እኮ ነው አይዞሽ አትቸገሪ ስትላት የነበረው እንግዲህ እንደሰማሁት በማለት ራሴ እንድታዘብ የሚያደርገኝን ምክር ለገሰችኝ። ለእሷ መልስ ልመልስ አፌን ስከፍት ስልኬ ጠራ። እሷ ነች። ያነሳሁት ኮስተር ብላ ምን ነው ስልኩ አለችኝ። ኔትወርክ ተቋርጦ ነው። ግን እፈልጋለሁ ያልሽን ብር ምን ያህል ነበር? 8000 ነች። አያችሁልኝ፣ ነች የምትለው እኮ የብሯን እንደው እርባና ቢስነት ለመግለጽ መሆኑ መቼም ለእናንተ አይጠፋችሁ። ያን ያህል ማ አልያዝኩም። ግድ የለም 6000 ከያስክ ይበቃል። ሌላውን ከሌላ ሰው ፈልጌ ሞላሉ። አይ ያን ያህልም የለኝም። ይሁን ግድ የለም። ሺ 5000ን ይዘህልኝና የሆነ ዕቃ ለመሸጥና ለመግዛት ድርድር ላይ ያለን መሰለኝ። የኔ ፍቅር እሱም ያህልም የለኝም። እንግዲው እኔም እቤት የለሁ ብላ ስልኩን ጆሮ ላይ ድርግም አደረገችው። ማመን አልቻልኩም። ፊቴን ከጎኔ ወደ ተቀመጠችው ልጅ አዞርኩና አየሽ አይደል እናንተ ሴቶች ፍቅርን እንዴት እንደምታረክሱት። ብር ከሌለኝ እቤቷ እንዳልመጣ ነገረች። እኔ ያለ ብር ከሚሄድላት ብሩን ልኬላት እኔ በቀር ቀኑ ሙሉ ስትደሰት ትውላለች። ታዲያ ከዚህ በላይ በደል ምን አለ እንዴ? እንዴት እንዲህ ትሆናላችሁ? ለምን ፍቅርን ወደ ሸቀጥነት ደረጃ ዝቅ እንዲል ታደርግታላችሁ? የሚያገባት ልጅ እያለች የማያገባትና የማይመለከታት ልጅ ላይ ዘፈንኩባት። እግዜር ይስጣት በጸጋ ተቀበለችኝ፣ በጽሞና አደመጠችኝ። አይዞ ተረጋጋ፣ አስብ። እውነትም ብሩ ቸግሯት ሊሆን ይችላል። ይቸግራታ። ብር ካልያዝ ከቤቴ አትምጣ ይባላል? በስንት ወር ልመና የተሳካ ቀጠሮ እንዲህ ባለ ሞራል በሚነካ ሁኔታ ይሰረዛል? ተይ እንጂ እንደ ቸግሯትም አይደለም። ለማንኛውም አንተ አትበሳጭ። ብስጭት የማሰብ አቅም ስለሚያዳክም የተሳሳተ ውሳኔ ላይ ጥለናል እሺ አለችኝ። እሷ ምክር ችላ ብዬ የራሴን ብሶት መቀባጠሩን ቀጠልኩ። ደግሞ አልቀርም፣ ቤቷ ድረስ ሂጂ፣ ጉዷ ነው ያለው አልኩና መልሼ ስልኬን በማንሳት ደወልኩላት። በሆነ በተሞዛሙ በቃ የሆነ ሙዝዝ ባለና ድርቅ ባለ ድምፅ ምን ፈለክ አለችኝ። አይ ፍቅር፣ እንደ ድንገት እኮ ኤቲኤም ካርድን ይዤ ስለነበር ብሩን አግኝቼልሻለሁ። በእውነት እንዴት እንደምወድ እኮ አታውቅም። በቀናልኝ ፏ ብዬ እየጠበቅኩ ነው አለችኝ። ያያችሁ ምን ያህል አክሮባቲስት እንደሆነች። እንግዲህ እሺ፣ እየደረስኩ ነው፣ ደውልሻለሁ አልኩና ስልኩን ዘጋሁት። አየሽ ብሩን አግኝቻለሁ ስላት ተንሰፍስፋ ናልኝ አለች አልኳት። የታክሲ ውስጥ ጓደኛዬን የሰው ሰው ምን አድርጌ እንደምላት ለራሴም አልገባኝም። እና ልትሄድ ነው እንዴ? በደንብ ገንዘቡን ሳትይዝ? አዎ ሳልይዝ። በዚህ ጊዜ ለካ ሳይታወቀን 22 ደርሰን ነበር። መጨረሻ ነው ውረዱ አለን እያለው ወረድንለት። ለማንኛውም ስልኬን ያዝና ስትጨርስ ደውለ መጨረሻው ንገረኝ አለችኝ። ያላሰብኩት ነገር ነው። እኔ ነበርኩ ስልኳን መጠየቅ የነበረብኝ። ስልኳን ወሰድኩ። ደውልልሻለሁ አልኳት። እሺ ታሪኩ አጓጊ ነው፣ መጨረሻው መስማት ናፍቆኛል አለችኝ። እኔም እንደዛው ብዬ እንደምደውልላት ድጋሚ ቃል ገባውላት። ይቅና ብላ እሷም ወደ ጉዳዩ መንገዷን ቀጠለች። እኔም እንደዛው። በነገራችን ላይ ከዚህ ከላይ ከሰማችሁ ታሪክ የሚቀጥለው ኮንቲኒቲውን ጠብቄ መተረክ ከመጀመሪያ በፊት ሰበር ታሪክ አለኝ። በመሀል ላስገባው። ትናንት ሚስቱካ ከስራ እንደገባው እሳት ለብሳ እሳት ጎርሳ
እሳት ልትተፋ ዝግጁ ሆና ተበቀሽ። ቤቴ ደረስኩ ደክሞኝ ረቦኝም ነበር። የኔ ፍቅር ደናልሽልኝ ለስማታፊን ወደ ግንባሯ ያመጠሙት የተጋባን ሰሙን ከውጭ ስገባ ከንፈሯን መስማት ከሶስት ወር በኋላ ለሊትም ቀንም ከንፈር ላይ መጣበቅ ምን የሚሉት ቂልነት ነው ብዬ ወደ ጉንጯ አዘዋወርኩት። ሌላ 6 ወር ካለፈ በኋላ ደግሞ ጉንጮቿ ከቀርሞ ይዞታቸው ጎድጎድ ያሉ ቢስለመሰልኝ ግንባሯን እየሳምኩ መቀላቀል ጀምሬያለሁ። ይሄ ጉዳይ ሄዶ ምን ላይ ያቆም ይሆን? ለማንኛውም ዛሬ አልተሳካልኝ። ግንባሯን 90 ምናምን ዲግሪ በማሽከርከር እሷን የመሳም አምሮቴን ያው አምሮት እንኳን አይደለም ግዴታዬን ኩምሽሽ እንዲል አደረገችው። እቲ ሰላም አይደለሽም እንዴ? አብያት ነበር በተሰላቸ ስም ቢጠየቋት። አንተ ይሄ ለምን ደና ሟላል? በተመሳሳይ ስሜት መለሰች። እንዴ ምን ተፈጠረ ደግሞ? አንተ ያለ ምንም የማይፈጠር ነገር አለ? እንድንነጋገር ፈልጋለሁ። መነጋገሩ ጥሩ ነው ግን ያን ያህል አስቸኳይ ነው? ልብስን ልቀይር። ልብስን ከመቀየር በፊት ሐሳብን መቀየርን ማረጋገጥ አለብኝ። የትኛውን ሐሳብ? ዛሬ ማረሳትም ማለት ነው እንዴ? ማንን? ሁሉንም። በዛ በፌስቡክ የጻፍከውን አንብቤዋለሁ። የጓደኞቼ መሳቂያ ያደረከኝ ያ ሁሉ ስለሷ መዘብዘብ ለምን አስፈልገ? አሁንም በልባልሽ ማለት ነው? ታየኔ ፍቅር፣ እሷ እኮ ወደ አንቺ የደረስኩባት መንገዴ ነች። ስለ አንቺ ብዙ ከማውራቴ በፊት አንቺ ጋር ስለደረሰኝ መንገድ ጥቂት ብል ምን ክፋት አለው? እንደ መንደርደሪያ ብቻ ቁጠሪው። አረባኬ እንደዛ ልቁጠረው? ጣናን የምትዘል መሰለ እንዴ ያን ሁሉ የምትንደረደሩ? ዝም ብሎ ወደ ገደሉ አትገባም እንዴ? ቆሻውን ወደ ቤቷ እንደምትሄድ ተናግረን ያቆምኩ እና እዛ እሷ ቤቷ ሄደ የፈጸምኩን እርካሽ ነገር ሁሉ ልትጽፎና ልትበትነው እንዳይሆን የምመለስላት ግራ ገባኝ። ደግሞ ርካሽ ያለችው ምኑን ነው? መቼስ በየቀኑ ከሷ ጋር መፈጸመው የዛን ቀን ከፈጸምኩ ጋር ተመሳሳይ ነው። ታዲያ በምን መስፈርት ነው ከሌላ ጋር ሲሆን ርካሽ ከሷ ጋር ስፈጽመው ደግሞ ቅዱስ ሊሆን የሚችለው? በእውነት ፍትሐዊነት የጎደለው ትችት ነው። እሺ አሁን ምን እንዳደረግ ነው የምትፈልግ? ጽሁፍንም ታሪክን አሁን ለሌሎች መተረኩ እንድታቋርጥ? ኦ ያንን ማድረግ እንደማልሽ ታውቂያለሽ። የጀመርኩትን መጨረስ አለብኝ አልኳት ፍርጥም ብዬ። ልክ ከዚህ በፊት የጀመርኩት ጽሁፍ ሁሉ እንደጨረስኩ በማስመሰል ማለት ነው። የትኛው ደሞዝን እንዳይቆርጡብን ነው? እንደውም ለምትጭርበት ወረቀትና ለኢንተርኔት የምታወጣውን ገንዘብ ነው የምትቆጠበው። አይ እንግዲህ አልችልም ብዬሻለሁ። አልችልም ሁሉ ነገር ደግሞ በብር አትመዝኝው እንዴ? እንግዲያው ከመለጠፍ በፊት እኔ ማንበብ አለብኝ። እሺ ይስማማል አለችኝ። እንግዲህ ከዛ በላይ ልከራከራት አቅም አልነበረኝም እና በዛ ላይ ራቡም ከእርሷ ጋር አብሮ እያንገበገበኝ ነበርና አውሽ በቃ በዛ እስማማለሁ የኔ ፍቅር አልኳት። ተጨማዶና ጠቋቁሮ የነበረው ፊቷ በራ። በቤቱ የሽግግር መንግስት ሳይቋቋም ጊዜያዊ ሰላም አሰፈነ። ግን የሚስቴን ስራ እያችሁልኝ አይደል? ህገ መንግስቱ በግልጽ የሰረዘውን የሳንሱር ጣጣ እሷ መልሳ ስራ ላይ ልታውለው ነው። ለኔስ ምንም አይደል፣ ለእሷ ግን ጉዷ መንግስት ጆሮ ደርሶ ህገ መንግስቱን በኃይል በመናድ ወንጀል እንዳያስከስሳትና እኔን ጥላኝ ቃሊቲ እንዳትገባልኝ ይቅርታ እንዳትገባብኝ ለማለት ፈልጌ ነው። ለማንኛውም ወደ ቀደመ ነገሬ ልመለስ። በቃ እንግዲህ ይህንን ሁሉ ፈተና ልፌ ነው እንግዲህ ታሪኬን እየተረኩላችሁ ያሉት። 22 ከታክሲ ወርጄ ታክሲ ላይ ካገኘኋት ጓደኛዬ ተሰናብቼ ነበር ያቆምኩት። ከዛው ቀጠልኩ። ከዚህ ቀደም ቤቷን አሳይታኝ ባታውቅም እኔ ግን ከኋላዋ እየተከተልኩ ደግሜ አይቼዋለሁ። የቤቷ አካባቢ ደረስኩና የግቢዋን በር ከማንኳኳቴ በፊት በአካባቢ ወደሚገኝ አንድ ኪዮስክ ጎራ አልኩ። ላሰብኩት ሀሳብ የሚረዳኝ እቃ መረጣ። አይኔ ለደቂቃዎች አንከራተትኩ። ዋናው አላማ ኪሴን ማሳበጥና ብር ያጨቀ ለማስመሰል ነው። ክላሰር ገዝቼ በብር መጠን ቀዳድጄ ኪሴን ልሞላበት ነበር፣ ግን የተሻለ ነገር አገኘሁ። አይኔ ካርታ ላይ አረፈ። ካርታ ስላችሁ ደግሞ የሀገር ካርታ ወይም የቤት ካርታ እንዳይመስላችሁ፣ የቁማር መጫወቻ ካርታ መዝናኛው ማለት ነው። ገዛሁት። ፊት ለፊት የሱሪ ኪስ ውስጥ ከተትኩትና ከላዩ ላይ ያለኝን ብር አስቀመጥኩበት።
አሁን በመፈልገው መጠን በሚገባ መልኩ ያው ኪሴ ተወጣጥሯል። አሁን ዝግጁ ነኝ። ደረስኩ። እንዴት ሆነ እንደተጠበቀችልን ጋራችሁ? ገለጻይን ቆይ ከስር ልጀምር መጀመሪያ ወይስ ከላይ እንዴት ይሻላል? አይ ቲንክ ከመሃል ጀምሮ ስትይ አንቺ ሰማሽ መሰለኝ። በፍጹም ከመሃከል እንኳን አልጀምርም። ገና ሳንሱር የሚደረግ ጽሑፍ እኮ ነው ነግሬያችሁ የለ ለዞን በሚስቴ። ስለዚህ ከታች ጀመርኩ። እምታምር ሲሊፐር ጫማ አርጋለች። የእግሮቿ የጣጥፎች ቀንጠኛ ድብልቅ ጥፍር ቀለም ተቀብቷል። ከዛ ዝም ብላችሁ ተረከዝ ባት ዳሌ በመጎምጀት እያላችሁ ወደ ላይ መውጣት ነው እንግዲህ። ሄዳችሁ ግማሽ መቀመጫዋ ጋር ስትደርሱ ብጣቂ የጂንስ ቁምጣ ታገኛላችሁ። ከዛ ወዲያ እዛው አካባቢ ጥቂት ቀና ስትሉ ቀይ የተመዘዘ የፒኪኒ ፓንቷ ገመዶች ግማሽ ወገቧ ድረስ ሆነ ብለው ተስበው ይታያሉ። ከዛ በቃ ብዙ ትጓዛላችሁ። የአይን ሸለቆ መሰል እርቃን ችቦ ገቧን ጎብኝታችሁ ጡቶቹ አካባቢ ስትደርሱ አሁንም ላመል ያህል እራፊ ጨርቅ ታገኛላችሁ። ከዛ በቃ የቤቷ በራፍ ላይ ለአምስት ደቂቃ የደቂቃው መጠን ያው ግነት ሊሆን ይችላል ፈዝዤ እያስተዋልኳት እያለሁ ወደ አይምሮዬ ምን እንደመጣ ታውቃላችሁ? አሁን በእኔ ቦታ እዚች ልጅ ቤት የመጣው አሌክስ አብርሃም ቢሆን ኖሮ ምን ይሰማው ነበር? ምን አይነት እርምጃ ይወስድ ነበር? እኔ እንደምገምተው እዛው እኔ በቆምኩበት ቦታ ቆሞ በመገረም ካስተዋላት በኋላ የአንድ ሰዓት ተግሳጽና የአንድ ሰዓት ምክር ከስተቀፋት በኋላ ቀኝ ኋላ ዞሮ ወደ ቤቱ ይመለስ ነበር። እኔ ግን ያው እኔ ነኝ፣ እንደዛ ማድረግ አልችልም። እንደውም ተንሰፍስፌ ወደ ውስጥ ለመግባት ነው የቸኮልኩት። በተፍለቀለቀ ፈገግታ ተቀበለችኝ። ጎትታ ወደ ውስጥ አስገባችኝ። እንዴት ጎተተችኝ መሰላችሁ? አፏን ወደ አፌ አሞጠሞጠች። ከንፈሮቿን በከንፈሮች መካከል ሰርሰር አስገባችሁና የታችኛውን ከንፈሪን ጨምቃ በማጣበቅና በመምጠጥ ወደ ውስጥ ተንሸራተተች። አብሬያት ተንሸራተትኩ። ከጎተተችኝ በላይ ተጎተትኩላት። በጣም ገረመኝ። በዚህ ሁኔታ ላይ እንግዲህ ሆና በቀኝ እጇ አንገቴን አሽከርክራ ስታቅፈኝ የግራ እጇን ደግሞ ወደ ታች ወደ ኪሶች የሰዳ ነበር። ኪሴ ውስጥ ገባች አላልኩም፣ ግን ከላይ አሳርፈው ነበር። አያችሁ፣ ቀድሜ መዘጋጀቴ በጅኝ ማለት ነው። አሁን የምትፈልገውን ብር ይዤላት እንደመጣሁ እርግጠኛ ሆናለች መሰለኝ። እንግዲህ ከንፈሯን ከከንፈር ያላቀቀችና በራፉን ዘጋች። ነገሮች ካሰብኩት በላይ ነው የፈጠኑት። በቃ ምድረው ማን ነው ያ ጭርቀት ሯጩ ዩሴን ቦልት ያለበት የመቶ ሜትር ሩጫ በሉት። እና እንግዲህ እዚህ ጋር ፖዝ ለማድረግ እገደዳለሁ። እንግዲህ ሚስቴን ፍራቻ እንዳይመስላችሁ፣ ያው ለትዳራችን በማሰብ ነው። ማን ነበር ማንም ወንድ ሚስቱ በህይወት እያለች እውነቱን አይናገርም ያለው? እውነቱን መሆኑ ዛሬ ነው በደንብ ይገባኝ። ለማንኛውም አሁን የሆነ ሆኖ ያለ ሆኖም ሳይሆን ልትሸኘኝ ተከትላኝ ወጣች። አለባበሷ ቅድም እንደገለጽኩላችሁ አይደለም። ከስር ሙሉ ጂንስ ሱሪ፣ ከላይ ግብዴ ቲሸርት ለብሳለች። የሰፈራቸው ታክሲ ተራ ድረስ ሸኘችኝ። አይን አይኔን ደግሞ ኪስኪሴን እያየች ነው። እስከ መጨረሻው ጨዋ ለመሆን እየታገለች መሆኗን ከሁኔታው ያስታውቃል። በቻው ነገ ደውልሻለሁ ብዬ ግንባሯን ሳምኳት። ያው ከእንትን በፊት ከንፈር ከእንትን በኋላ ደግሞ ግንባር መሳም ለምዶብኝም የለ። ፍቅሬ ረሳሁን እንዴ አለች አይኗን በጨዋጥባ። ምኑን? እውነትም እንደ ረሳሱ አስመስዬ ነበር። እንዲህ ብሩና አፉ አየኔ ነገር ብዬ እጄን ወደ ኪሴ ሰደርኩና ተጠመጠምኩባት። ግራ ገባት። ጭምቅ አድርጌ አንገቷን በአንገቴ ስር እንዳታንቀሳቀስ አድርጌ ከኪሴ ያለውን ካርታ ወጣውና የእሷ ኪስ ውስጥ ጨመርኩላት። እርግጥ ካርታውን ብቻ አይደለም ሁለት ድፍን የመቶ ብር ወረቀቶችም አብሬ ጨምሬላታለሁ። ከዛ ለቀኳት። አይ ማሪ፣ እኛ ሰፈር ሌባ ያለ መስሎን? በእሷ ቤት የሌባ ቀልብ ላለመሳብ ነው እንደዚህ ያደረግኩት። በይቻው ፍቅር በልቻው ፍቅር፣ እግዜር ይስጥልኝ። ከንፈሬን በሱሱ ሸረፍ አድርጋ ሳመችኝ። ግራ ቀኝን ተገላምጬ አየው። እንዲህ በአደባባይ በቆንጆ ሴት፣ አረ ቆንጆ ባልሆነችም ሴት ስሳም የመጀመሪያ ነው። ታክሲው ተንቀሳቀሰ። እሷም እየተክለፈለፈች ወደ ቤቷ ስትንደረደር አየዋት። ወዲያው 300 ሜትር ሳልጓዝ ነበር ከታክሲ ወረድኩት። የታባቷ ሰራውላት ሊበላ አንጀቴን እንዳናደደችኝ አሳረርኳት። ዋጋዋን ከፍያታለሁ። እሷ 8000 ብር እንኳን አትወጣም። 200 ብር ግን ትክክለኛ ዋጋዋ ነው።
ቤቷ ገብታ ስትተው እንዴት እንደምታብድ በመናብ እየሳልኩ ብቻዬን ፈገግ ማለት ጀመርኩ። አሁን በቀደውላ ተሰደበኛለች እኔ በዚህ ተማምኛለሁ ግን ምንም ብትል አንጀቴ ይረሳል። እያልኩ ርካቴን እያጣጣምኩ ዘሪውን ጻ አካባቢ አንድ ካፌ ቁጭ አልኩ። አሁን ስረጋጋ የቀድሞ የታክሲ ጓደኛዬ ትዝ አለች። ያው ልደውልላት ያልኩና ስልኬን ፈለጋ እጄን ወደ ቀኝ ኪሴ የለም ወደ ግራ የለም። በድንጋጤ ከተቀመጥኩበት በርግግ የተነሳው ከኋላ ፈለኩ የለም። ወይ ጉድ አደረኩ ብዬ ጉዶኝ የላችኋለሁ። ወይኔ ስልኬ ደግሞ አሁን ከአንድ ወር በፊት እኮ ነው የስድስት ወር ቁቤን ዘጭ አድርጌ ያኔ ስንት 5000 ነው ምናምን ብር ነበር የገዛሁት። ተንደርድሬ ወደ ቤቱ አበረርኩ ስልኬን ፍለጋ። ወይ ውርደት ወይ ውርደት። በነገራችን ላይ ይህን ታሪክ ራሱ አሁን የቀጠልኩላችሁ ለሚስቴ የገባሁላትን ቃል ሳላከብርና ሳላስነብባት ነው። ከእሷም ሌላ ጭቅጭቅ ይጠብቀኛል። ኧረ በጭቅጭቅ ብቻም ከማረችኝ ተመስገን ነው መቼም። እንግዲህ ያለፈውን ታሪክ አካፍያችሁ ወደ ቤቴ ነበር የገባሁትና እየፈራሁና እየተጨነኩ ነበር። ያው ነገሮች እንደፈራኋቸው ሆነው እንደውም ከዛ በላይ ገንን ብሎ ነው የጠበቁኝ። ምክንያቱም ያው መቼም ታውቁታላችሁ ያው ሳንሱር ፍራቻ ለሷ ለማ ለተከበረችው ሚስቴ ለሷ ሳላስነብባት ወይም ሳላነብላት ነው ቀጥታ ለእናንተ የለቀኩት። ኩርፊዋን አርግዛ ቁጧን ታቅፋ ጠበቀች። ሳሎን ሶፋ ላይ ቁጭ ብላ አይደለም እንደዛማ ቢሆን ነገሩ ቀላልና ቅጣቱ ከቁጣ ብዙም የማይዘል ነበር የሚሆነው። በራፍ ላይ ተገትራ እጇን ወገቧ ላይ አድርጋ ደረቷን ወደፊት ገፍታ ቂጧን ወደኋላ ጥላም አልነበር የሚጠበቀችኝ። እሱም ቢሆን በስድብ ጫማ በመወርወርና አንድ ሁለት ብርጭቆ በመስበር ንዴቱ ያልፍልን ነበር። የባጃጅ ማቆሚያ ጋር ተገትራ ወዲህ ወዲያ እየተንጎራደደች ነበር የጠበቀችኝ። ደግነቱ እሷ ሳተኝ ቀድም ያየዋት። ከባጃጁ አልወረድኩም። ለቤቴ 50 የማይሞላ እርምጃ ነው የቀረኝ። ከሂሳቡ 10 ብር ጨምሬ ሰጠሁትና እባክ እግሬን ስለሸመቀቀኝ መራመድ አልችልም እዛ ምትየው የቆርቆሮ አጥር ቤት ጋር አድርሰኝ አልኩት። ለእኔ ያዝኖ ሳይሆን ያው ስለከፈልኩት ተጨማሪ 10 ብር ሲል ሌሎች ተሳፋሪዎችን አወረደና ቀጠለ። እሷ እዛው እንደተገተረች ነች፣ አላየችኝ። ማሞኛል በአደባባይ ከእሷ ጋር ባጓሩ የሚገጥሙ። እቤት ደረስኩ። ጉር ነው። ሳሎኑ ማዕከል ሻንጣው አለ፣ ጫን ያለው ነው። ምን ነው በቀረብኝ። እኔም ብሎ ደራሲ፣ እኔም ብሎ ጸሐፊ፣ እኔም ብሎ ተራኪ፣ ስንት የሚጻፍ ታሪክና የሚተረክ ታሪክ እያለ ስለሴ ጽፋለሁ። ለዛውም ይችን የመሰለች ሚስት እንዳለኝ እያወቅኩ የማረባ ቀሽም ነኝ። እሺ አሁን ምን ይሻለኛል? እሷ ቆይ እልክ ነው እንጂ ከመቼ ወዲህ ነው የኔን ጽሑፍ እየተከታተለች ማንበብ የጀመረችው? የኔን ትረካ እየተከታተለች መስማት የጀመረችው? እሷ የአንዷለም ቡኬቶና የቢልልኝ ሀብታሙ አድናቂ ነች እንጂ የኔን ገጽ ስትከታተል ናይቻት አላቅም። ከጻፈስ አልቀረ እንደሱን ካለበለዚያ ዝም ብሎ ከሚያጨመላልቁ እጃቸውን አጣጥፎ በመቀመጥ የነሱን ጽሑፍ ቢያነቡ ለነሱም ለጥበቡም ይመረጣል ትለኛለች። አሽሙሩ እኮ እኔን ተስፋ ለማስቆረጥ ነው እንጂማ በምንም አይነት መስፈርት የአንዷለም ጽሑፍ ልትወድ አይችልም። ምናልባት ስሙንና አድናቂዎቹ ስለ እሱ የሚሰጡትን አስተያየት ብቻ የምታነብ ካልሆነ በስተቀር። ምክንያቱም እኔ እስከማውቀው የኢህአዴግ የጀርባ ቅማል ከሆኑ ግለሰቦች መካከል አንዷለም ያው በሰዓቱ ያኔ ታሪክ በነበረበት ሰዓት የሚበለጠው በጀዋር ብቻ ነው። እሷ ደግሞ ቤተሰቦቿ የላይ ቤተሰቦች ናቸው። ግን የላይ ቤተሰቦች ማለት ምን ለማለት ፈልግ ይሆን? የኢትዮጵያን ካርታ ዘርግታችሁ ወደ ላይ ስትጓዙ መጨረሻ ድንበር ላይ ካለች ቦታ ነው ያው የዘር ግንዳቸው የሚመዘዘው ለማለት ፈልግ ይሆናል። ወይም ደግሞ በስልጣን ተዋረድ ሽቅ ወደ ላይ ስትጓዙ አናት ላይ የምታገኙት የእሷን ዘመዶቿን ነው ልላችሁ ፈልግ ይሆናል። ወይም በኢኮኖሚ ሚሊየን ብሮች ከወዲህ ወዲያ ከሚያገላብጡ እላይ አናት ላይ ያሉ ቱጃሮች የእሷ ቤተሰቦችና ዘመዶቿ ናቸው። የእሷ ቤተሰቦችና ዘመዶችም ከእነሱ መሀል ይገኙበታል ልላችሁም ፈልግ ይሆናል። ወይም ደግሞ ሶስቱም በአንድነት ትክክለኛ የማንነቷ መነሻና መረሻ ነው ልላችሁም ፈልግ ይሆናል። ታዲያ እስኪ በፈጣሪ አንዷለም ምትለው ጸሐፊ ደግሞ እነዚህን የእሷን ዘመዶች በማብጠልጠል ወንጀላችሁን ማጋለጥና ገበናችሁን አደባባይ ማስጣት ቋሚ ስራው ነው የሚመስለው።
ታዲያ በትክክል በውቀት የሱን ጽሑፍ መተከታተል ቢሆን ኖሮ እንዴት ልታደንቀው ትችላለች? ይልቅስ አምራ ልትጠለው ነበር የሚገባት። ሌላው ቢልልኝ ነው በሌላ ጽንፍ ካንዱ ዓለም የባሰ ነው። ለምን ብትሉኝ በሷ ምልከታ እብድና ፈላስፋ አንድ ነው። ፍልስፍና ከራስም ከፈጣሪም ያጣላል ብላ መታመነች። ቢልልኝና ያው የፍልስፍና ዘመድናን ደግሞ እንደምታቆጥ ነው። በዛ ላይ ለሴት ያለው ንቀት በሉ ጥላቻ ያው የምታቆጥ ነው። ታዲያ ምኑ ነው አርናቂው እንድትሆን ያስገደዳት? ምናልባት አንዳንዴ አዲግኔም ብሎ የጻፋችው ጥቂት ጽሑፎችን አንብባ አምነው ሊሆን ይችላል። አይ ቢልልኝና አለማወቅ፣ ቢልልኝና አሜሪካ የማንም ቋሚ ወዳጅ ወይም የማንም ቋሚ ጠላት እንዳልሆኑ ቢገባት ቃሉን አታምንም ነበር። በነገራችን ላይ ጥግብ ባለ ጊዜ ቢልልኝ የኔ ሚስት እንደምትወደው ቢያውቅ ምን የሚል ይመስላችኋል? ዘሪሁን እባክያች ሚስት ላክልኝና እንደው አንድ እንትን አድርጌ መለሳለሁ። ያው እንግዲህ ለሚስት የሚሆን ቃል በቃል ነገሮች መጥራት አቅለሽልሾኝም ከብዶኝም ነው ያልተጠቀምኩት። እናንተም በያለፉት በቃ እንዲህ ነው የሚለው ብቻ። እሱ ምን ገዶት እግዚአብሔርን አይፈራ ሰውን አይፈራ። ግን ሲገባኝ የሷ ዋና እቅድ እኔን ከሌሎች ጻፊዎች ጋር ባወዳደርና ዝቅ በማድረግ ተስፋ ማስቆረጥ ነው። እኔ ደግሞ በቀላሉ ተስፋ መቁረጥ ሰው አይደለሁም። ለማንኛውም ስልኬን አወጣውና የኔ ፍቅር የት ሄድሽብኝ? በጣም ናፍቀሽኛል። ኧረ ቶሎ ነይልኝ፣ የቤት ቁጭ ብዬ እየጠበኩሽ ነው ብዬ ላኩላት። መታ የምታደርገውን ታደርገኝ በማለት ሁለት ደቂቃ ነው የፈጀባት። እንዲህ አንተ ምታተኛ በአየር ላይ ነው በር የመጣው? አዎ ፍቅር፣ እኔ አንቺ ባል መልአክ አይደለሁ? አሁን ምንም ንግግር ድርድር አልፈልግም። ቤትህን እንድትረከበኝ ነው ፍላጎቴ። እንዴ የምን ቤት? አንቺ ልትሄጂ? እኔማ በቃኝ፣ ለአንተ ትዳር ዕቃ ጨዋታ ሆኗል ብላ ሻንጧን መጎተት ጀመረች። ሮጬ ሄድኩና ከፊት ለፊቷ ተደፋው። ደግሞ ትገርማለች፣ ቤትህን ተረከበኝ ትላለች። እንዴ የምን ማስመሰል ነው? ቤቱ እኮ የራሷ ነው። ማለቴ ቅድም የነገርኳችሁ የላይ ቤቶቹ ቤተሰቦች እንድንኖርበት የሰጡን ነው። አይ እንግዲህ እየተናኩማ አልኖርም። በቃኝ፣ አትልፋ፣ ሀሳቤን አልቀየርም። አረ ማሪ፣ ምንድነው እንደዚህ መጨከን እንዴ? ካጠፋው ታረማለሁ፣ እንነጋገር። እቺ አገር እኮ ቁጭ ብሎ በስክነት የሚመካከርና የሚነጋገር አካል ስላጣች ነው እንዲህ ዝብርቅርቅ ያለችው። ይሄ ደግሞ በቤታችን መደገም የለበትም። አረ እባክህ የሆንክ ወረኛ ነገር ነህ። ይቺ ሀገር ደግሞ ምንም የተዘበራረቀ ነገር የላትም። በቃ በብርሃኑና በጅዋር ጭንቅላት እያሰባችሁ ነው የተዘበራረቀችም ስለምትታያችሁ። ለማንኛውም ዝም ብለህ ትልቅ የሀገር ጉዳይ ላይ ፊት ከማለት በፊት እስቲ ትንሹን የቤትህን ጉዳይ አስተካክል። እሺ እውነትሽን ነው የኔ ማር፣ ብቻ ቁጭ በይና እናውራ። እንዲህ ምን ለማመጣት ወድጄ እንዳይመስላችሁ፣ ፈርቼ ነው። የእሷ ቤቱን ለቆ መውጣት የአንድ ሚስት አኩርፎ መውጣት ብቻ እንዳይመስላችሁ፣ ብዙ ጣጣ አለው። ይህንን ቤት ለቃ ወላጆቿ ጋር ነው የምትሄደው። ወላጆቿ ደግሞ እንደነገርኳችሁ የላይ ቤት አባላት ናቸው። እርግጠኛ ነኝ ተስፋ የቆረጡብኝ ቀን ጀርባዬን ያስጠናሉ። ወይ ግንቦት ሰባት ወይ ኦነግ ሆኜ እንድገኝ ያደርጋሉ። ከዛ ያው ቃሊቲ ይልኩኛል። ስለዚህ ያው በርትቼ ለመንኳት። ንቅንቅ አል ስትለኝ አውልቄ ሶፋ ላይ ጣልኩትን ጃኬት አነሳውና የኔ ፍቅር እንግዲህ ካመረርሽ ችግር የለም አንቺ ከቤትሽ ከምትለቂ እኔ ብለቅ ይሻላል ብዬ ወደ ውጭ እርምጃ ቀጠልኩ። እንዴ አንተ ወዴት ነው የምትሄደው? ወዴት እንደሆነ አላቅም፣ ግን አንቺ ቤትሽን ከምትለቂ እኔ ዝም ብዬ ቦታ ይሻላል ብዬ መንገዴን ቀጠልኩ። እየጎተተች የነበረውን ሻንጣ ለቃ ተንደርድራ በመምጣት የውጭውን በራፍ በላይ ላይ ዘጋችብኝ። እንዴ ምን ነው ምን ነው ትላለህ? እንዴ የጠረጠርኩት እውነት ነው ማለት ነው? ምንድን ነው የጠረጠርሽ? ከስንት ጊዜ በኋላ ዛሬ ተነስተ ይዛችን ሰይጣን ታሪክ መጻፍ የጀመርከው አሁንም ስለምታገኛት ነው አይደለ? አሁን ብለቀ ወደ እሷ ነው አይደለም የምትሄዱ? ጨው አለብኝ። ወይ መከራዬ! አረ ማሪ በእናትሽ! እንዲህ እሺ፣ ተመልሰ ወደ ቤት ግባ። አንቺ ከሄድሽ አልገባም። እሺ አልሄድም፣ በቃ አሁን ወደ ቤት ተመለስ። ነገ ግን እያንዳንዱ ነገር ላይ በዝርዝር መነጋገር አለብን። እሺ እንዳልሽ ብዬ ተመለስኩና ሳሎን ሶፋ ላይ ዝርፍጥ ብዬ ተቀመጥኩ። እሷም ወደ መኝታ ቤት ገባች እና በላይ ላይ ዘጋችሁ። ተመስገን ነው፣ ቢያንስ ለጊዜው ቢሆን ከጭቅጭቅ አረፍ ልል ነው። አሁን ወደ ልጅቷ ልመልሳችሁ። የበሰበሰ ዝናብ አይፈራም አይደል የሚባለው? ስልኬን ባገኝ ብዬ እየተንደረደርኩ ሄድኩ። ደረስኩ፣ ቤቱ ተጠርቅሟል። አሁን በሁኔታ አባቱ ሄደች። ማደርገው ግራ ገባኝ።
ለሶስት ደቆችል እዛው በራፎ ላይ ስንጎራ አድር ከቆየ በኋላ አንድ ሐሳብ መጣልኝና ጎረቤት ወዳለው ቤት ተጓዝኩ። አንኳኳው አንድ ወደርጅናው መንደር እየተጓዘች ያለች ሴትዮ ከቤቱ ተሰወጣችና ምን ፈለክ አሉኝ። አዚ ጎረቤታችሁ ያለችው ልጅ ጋር ልጅ እሷን ፈልጌ ነበር። አይ እንደው ዝም ብዬ ላመል ጠየቅኩ እንጂ እዚ ግቢ ከሷጭ ማንን ፈልገ ተመጣለ አሉኝ። ከንፈራቸውን በሽሙጥ ወዲያና ወዲያ እያጣመሙ ቀደም ቤቷ ገብቼ ሶጣ አይተውኛል ማለት ነው ብዬ አሰብኩ። ከደቆች በፊት ቤቷ ነበርኩ ስልኬን ረስቼው ነው ወይርኩት ለዛን ይፈልኳት። አይ ልጅ ምስኪን መሰል ምስኪን እንግዲህ እድለኛ ኮንክ ንቀና ንቀና ይሆናል። ለማንኛውም ጠብቃት ደግሞ ሌላኛው ጋር ሄዳ ይሆናል ብሎኝ ደንዚጂ እንደቆምኩ ተመለሰ ወደውስ ገቡ። እኔም ድቅቅ ባለ ሞራል እግሬን እየጎተትኩ ከበራፋቸው ላይ ገለላልኩና የሷን በራፍ ተደግፌ ቆምኩ። በራፏን ገንጥለው አሰኘኝ። ግን ላደርገው ድፍረት አላገኘው። የሰው በር ገነጥላለሁ ስል በአካባቢው ያለ ፌደራል ድርሶብኝ አገጨኝ ቢገነጥልልኝ የማን ያለልል ነው። በመንፈስ የዮብን ትግስት ተበድሬ ጠበቅኳት። በጣም ጠበቅኳት። 30 ደቂቃ ጠበቅኳት። 1 ሰዓት ጠበቅኳት። ከሁለት ሰዓት በኋላ መጣች። ተጠመጠምኩባት። እንደምንም ተፍጨርጭራ ከላይ ላይ በማላቀቅ አረቃ ገፈተረችኝና ተረጋጋ ሰውዬ እብድ ነህ እንዴ አለችኝ በሆነ መጤፍና ንቀት በተቀላቀለበት ስሜት። ቆንጆ ብዙ ጠበኩሽ እኮ እንዴ ማጠብቀኝ አለ። አንዞር በል ከበራፌ ላይ። ትዕዛዟን በማክበር ዞር አልኩላት። በራፉን ቶሎ ከፍታልኝ ወደ ውስጥ ገብቼ ስልኬን በእጅ ለማንሳት ስለሸኮልኩ እሷ ግን ቤቷን ከፍታ የመግባት ምንም አይነት ሙከራ አላደረገችም። አትቆጪ ስልኬን ረስቼው እኮ ነው። የምን ስልኬት ነው የረሳው? የቤትሽ ነዋ። ቅድም እኔ ቤት ምን ልትሰራ ገባ? ኧረ በእናትሽ አታሾፊ እንዴ። አላሾፍኩም። ፖሊስ አልጠራ ከዚህ ሰፈር ጥፋልኝ። ጥሪ እንደውም ጥሩ ነው። እቤትሽ ይፈተሻል። ስልኬ ይገኛል። የኔ መሆኑን ደግሞ ውስጥ ባሉ መረጃዎች በቀላሉ ማረጋገጥ ይቻላል አልኩኝ በሆኔ ቀብረር እና ጀነን ብዬ። አይ ያን ያህል ጅል መስላለሁ? የት ቆይቼ የምመጣ መሰለ ብላ እጇን ወደ ኪሷ ሰደደችና አንድ የተጠቀለለ ቁራጭ ወረቀት በማውጣት በጥንቃቄ ፈታችው። እጅን ዘርጋ አለችኝ። ምንም ሳይገባኝ ዘረጋው። ወረቀት ውስጥ ያለውን ነገር ፈልቅቃ እጄ ላይ ዱብ አደረገችው። እንዳንተ ቀሽም አይደለሁም። ሲም ካርድና ሚሞሪ ነው፣ ይጠቅመሃል። ደግሞ ለአመታት የለፋውባቸው የፈጠራ ውጤቶች ተዘረፉብኝ ምናምን እያልክ ቡራ ከረዩ እንዳትል ነው። አየት እንደኔ ትንሽ የተማረ ሰው ለሰው እንዲያስባል። በወረቀት በጥንቃቄ ጠቅለይ ያስኩት አሻሬ ንብረቶች ላይ እንዳያርፉ ስለፈለግኩ ነው። በልቻው ወደ ቤት የመግባት ሐሳቤን ማስቀየርከኝ ብላኝ እዛው እንደተገተርኩ እንዳመጣጧ አብሳለች። ምን ልሁን እስቲ አሁን? እሺ እንደው ምን ትመክሩኛላችሁ? በቃ ተሸንፌያለሁ፣ ተዘርፌያለሁ። ካሁን በኋላ ቡራ ከረዩ ማለት መንፈራገጥ ይበልጥ ለመላላጥ ነው ብዬ ሹልክና ኩስስ ብዬ ሰፈሩን ለቅቄ ወደ ቤቴ። 3 ቀን ምግብ መብላት፣ 3 ቀን ከሰው ማውራት፣ 3 ቀን ስራ መስራት አስጠልቶኝ ነበር። ግን የማያልፍ ነገር የለምና ቀስ በቀስ ተረጋግቼ ወደ ቀልቤ ተመለስኩ። የ5000 ብር ስልኬን አዘርፌ የ500 ብር ስልክ ያስኩ። እግዚአብሔር ይስጣት ሲም ካርድ ፍለጋ እንድንከራተት አላደረገችኝ። ሲሜን እንደከተትኩ አንድ የረሳሁት ነገር ትዝ አለኝ። ያቺ በዛን በተዘረፍኩበት ቀን ታክሲ ውስጥ አውቄያት የነበረችው ልጅ አድራሻዋን ፈለግኩ። ተመስገን ነው ሲም ካርዴ ላይ ነበር የመዘገብኩት፣ አገኘሁት። ደወልኩላት። ከሶስት ጥሪ በኋላ ተነሳ እላችኋለሁ። ሄሎ ማን ልበል? ሳሚ ነኝ። ሳሚ ስሜን አፏ ውስጥ አንዛዛችሁ። ማርታ አይደለሽ? አዎ ነኝ። ቆጣ ብላ ከሶስት ቀን በፊት ወደ 22 ስንሄድ ታክሲ ውስጥ አላስጨረሸች ነኝ። ውይ አንተ ምን ነው እንዲጠፋ? በቃ ከሚስት ጋር ሰላም ስትሆን ረሳኝ አይደል? ይገርማል። ዛሬስ እንዴት ትዝ አልኩ? አንቺ እንዳልሽው አይደለም። የዛን ቀን ያቺ ሴት ጨጓራ ልጠው ስለነበር ለሶስት ቀን ታምሜ ነበር። ባክሽ ዛሬ ትንሽ ሳገግም ነው የደወልኩልሽ። ጥሩ አደረክ። ታዲያ እኔ ትነ እቤቴ ነኝ። ማታ ፈታን ብል? ያላሰብኩትን አስደሳሽ ግብዣ ያቀረበችልኝ። ማታ ዱብ እዳ ስለሆነብኝ አቅማማው።
ግድ የለም ወጭ በኔ ነው እኔም ተመሳሳይ ህመም ላይ ነኝ ያሉት እንደዛ ቆነማ ማን ማንን ያጽናናል አልኳት ግድ የለም አንዳችን ለአንዳችን ሆነናል በማለት ውስጤን አፍነከነከችው እሺ የትና በስንት ሰዓት እንደምንገናኝ ብቻ ንገሪ እሺ አንድ ሰዓት በራ አካባቢ ንገኝ ኦኬ በደስታ ሰዓቱ ሲደርስ ዝንጥ ብዬ ነው የርኩት ያቺ ልጅ ልበላ ተፈልጋለሁ አዋ በደስታ ጋብዛኛለች ለዛውም እራት እራት ደግሞ ለመዳራት ቅርብ ነው ቀብረር ለማለት 10 ደቂቃ ያህል ረፈድ አድርጌ ነው በቦታ የተገኘሁት ቁም ነገረኛ ነች ቀድማኝ ተገኝታለች በሞቀ ሰላምታ ተቀበለች አይን አይኗን ለማየት እንዲመቸኝ ከፊት ለፊት ተቀመጥኩ እራት አዘዝን እራት ከቀይ ወይን ጋር አንተ ብስጭት ይስማማል ማለት ነው አምሮባል እኮ አለችኝ የተቀለለችውን እንጀራ ያጎረሰችኝ ነበር ውስጤ የደስታ ሙቀት ሲረጭ ታወቀኛል ሃይ ሃይ ታሾፊብኛለሽ አይደል እውነቴን ነው ግን ብሩን ካልሰጠኝ ብላ ባረረች እንዴ ባክሽ እሷ ፍቅር ሳይሆን ብር ነው ቁም ነገሯ እነዛ ሁሉ ወራት በከንቱ ነበር እንደው የባከኑት እንደዛማ ትበል ምንም ቢሆን ታፈቅራት ነበር አይደል አዎ በጣም አፈቅራት ነበር ግን እንዲህ አይነት መሆኗን አላወኩም ነበር ማንም እኮ ማንንም በጥልቀት አውቆ አይደለም ያፈቅረው ችግሮች ሁሉ ግልጽ ሆኖ የሚታወቁት በሂደት ነው ማንም ሰው ደግሞ የራሱ ችግር አለበት አለችኝ እንደ ምክርም እንደ ማጽናናትም ብላ በዚህ ጊዜ ምግቡ ተጠናቆ ነበር መጠጡን ግን ከወሬው ጋር ያዋሃድን መጠጣቱን ታይዘናል ይበልጥ እየጠጣው በርኩ ቁጥር መልኳ እየበራልኝ አንደበቷ እየጣፈጠ ይመጣ የሆነ ነገር መፍጠር አለብኝ ብዬ አሰብኩ አው እቺን እንቡጥማ ዛሬ አለቀት በውስጤ ፎከርኩ ከዘውዲ ግን በቃ አልደወለችልህም አለችኝ በእናትህ ስለሷ አታውሪልኝ እያመመኝ ነው ግንባሬን ቋጠርኩና ፊቴን አጠቆርኩት ውይ ይቅርታ አረ ምንም አላደረክሽም ግን በቃ ከሰሞኑ ስለሷ ባሰብ ቁጥር ራሴን እስክስ በቃ ራሴን እስክስ ድረስ ያመኛል አሁንም ሊጀምሬ ነው መሰለኝ ተርበተበተች አራይዙኝ እኔ ያለማ እንዴ እጃትስት ምንድነው ስወድጄ መሰለሽ ወይኔ ብዬ ግንባሬን በእጅ ያስኩ አይ እኔ አስደስታለሁ ብዬ ጠርቼ ጭራሽ ብሽታ እንቀሰቀስኩ ባይደል አይ አንቺ አይደለሽም የኔው ሽግር ነው ሳፈቅር ሞኝ ነኝ ራሴን ሙሉ በሙሉ አሳልፌ ነው የምሰጠው አልኩና አስተናጋጇን ጠሯት መጣች ሂሳብ እንድትሰራልን ነገርኳት ማርታ ግራንድ መጋባት አለች ቆይታችን እንዲህ ባጭር ይጠቃለላል ብዬ እንዳልገመተች ከሁኔታው ያስታውቃል ማርታ ይቅርታ ከ10 ደቂቃ በላይ እንዲህ ከቆየው ራሴን ስቼ መውደቄ ነው እኔም ተዋርጄ አንቺንም ከማዋረዴ በፊት እዚሁ አካባቢ ክፍል ይዤ ትንሽ አረፍ ማለት ፈልጋለሁ እና አሁን የሚሰማኝ ስሜትን ማሳለፍ አለብኝ ይሻላል ብለን ነው አዎ ሰሞኑን እንዳይነስ ስሜት ሲሰማኝ ቢያንስ ለአንድ ሰዓት አረፍ ስልበት ነው የሚሻለኝ ካለበለዚያ እየባሰብኝ ነው የሚሄደው ሂሳቡ መጣ ለከፍል ብታገልም ያው ማርታ አልፈቀደችም ራሷ ሂሳቡን ዘጋች ይቅርታ ማርቲ አልሸኘውሽም በሌላ ቀን ክስሻለሁ መጨረሻንማ ሳላ ያልሄድም አብሬ ቆያለሁ ወደ ቢርጉ ልገባ እኮ ነው ግባ ምን ችግር አለው አብሬ እመጣለሁ ታያላሽ ችግርሽ ግድ የለም አልኩ እና ተከተለኝ ብላይን ቀድማኝ ወደ እንግዳ መቀበያ ክፍል ጭራሽ አመራች የበሽተኛ ባልሆነ ግን በመሰል አረማመድ እግሮችን እየጎተትኩ ተከተልኳት አልጋውን በራሷ ብር ተከራይታ የመኝታ ቤቱን ቁልፍ ተቀብላ ይዛኝ ገባች አቤት በውስጤ እንዴት እንደተደሰትኩና እንደሳኩ አጠይቁኝ እንዲህ አይነት ድንቅ የፈጠራ ችሎታ እንዳለኝ አላውቅም ነበር ትወነኝ ቀጠልኩ እንደገባው ተንደርድሬ አልጋው ላይ ተዘረርኩ ማርቲ ጫሜን አውላለቀችልኝና እግሬን ተሸክማ ሙሉ በሙሉ ወደ አልጋ ወጣችኝ ኦ ማርቲ ተቃጠልኩልሽ ልቤን ወይ በፈጣሪ ወይ ላዳ ልጥራና ኪን ቤት ልውሰድ እንዴ አይ ቆይ ይሻለኛል እስቲ ቆይ ይህን ከላይ ለበስኩን ሸሚዛው ልቀው አለችና ቁልፎቹን በየተራ መፍታት ጀመረች በቃ እንዳወልቀውም አደረገችን በቦዲ ብቻ ቀረው ወደ መታጠቢያ ክፍል ሄደችና ውሃ ይዛ መጣች በፎጣ እየነከረች አንዴ ልቤ አካባቢ አንዴ ግንባሬ ላይ እያደረገች ትንከባከበኝ ጀመር ነው ምላችሁ በቃ ማርቲ አሁን ትንሽ ቀስቀስ እያለኝ ነው ትንሽ ልተኛበት ችግር የለም ተኛ ነይ አንቺ ማረፍ በይ ቁጭ ብለሻል አለች በማቅማማት ቁጭ ብለሽ ማንቀልፍ ያስደኝ አይዞሽ 15 ደቂቃ ከተኛው ሙሉ ለሙሉ ድኝ ነው የምነሳው
እሺ እንግዲህ አለችና አልጋው ላይ ወጣ ከጎን ይተኛች። ደስ ሲል ነገሮች በቀደም መሰረት እየተጓዙ ናቸው። ግን ከሚገባው በላይ አፍጥኝ እንዳለበለ ሹፈር ወዲያው በእንቅልፍ ተዋጥኩ ለማስመሰል አይኔን ጨፈንኩና መጠነኛ ማንኮራፋት ማሰማት ጀመርኩ። ማርቲ ከጎን ይተኛ እንጂ በመካከላችን ክፍተት አለ። ግን ሙቀት ለመለካት አልፎ አልፎ እጆቿን ግንባሬ ላይ በመጫን ትፈትሸኛለች። በቃ ወደርኳት። በህይወቴ እንደዚህ አይነት ተንከባካቢ ሴት ነበር የምፈልገው። እግዚአብሔር ለአመታት በፍቅር መራቢን ተመልክቶ የሰጠኝ ስጦታ የነች ብያሰብ። በእንቅልፍ ልቤ እንደምገላበጥ አስመስዬ ወደሷ በመገልበጥ አንድ እግሬን አንስቼ ወደ ሰውነቷ ላይ ከመርኩት። ምንም አላለችም። እንዳትረብሽኝ ፈርታ መሰለኝ ባለችበት ጸጥ ብላ ሁኔታዎችን እየተከታተለች መሆኑን ተረድቻለሁ። ትንሽ ጠበቅኩና አንድ እጄን አንስቼ ደረቷ አካባቢ ጣል በማድረግ አቀፍኳት። አሁንም ጸጥ እንዳለች ናት። አተነፋፈሴና ሁኔታ በእንቅልፍ ፍጹም የተዋጠ ሰው ነው የሚመስለው። ከዛ ምንም አይነት ተቃውሞ ከሷ እንዳልመጣ ስረዳ አንዱን እጄን በአንገቷ ስር ስቅስቅ ያስገባውና ወደ እኔ እንድትዞር አድርጌ ከሰውነቷ ጣብቅ ያቀፍኳት። እሷም አቀፈችኝ። ትንፋሿ ከትንፋሽ ሲዋሃድ የሚፈጠረው ወላፈን ይሰማኛል። ሳሚ ሳሚ ጠራችኝ እየወዘወዘች። ነገር ሊበላሽ ነው መሰለኝ ብዬ ከጥልቅ እንቅልፍ የባነነ ሰው በመምሰል አይኔን በማጨናበስ በጠባቡ ከፈትኩና፣ ወይ ማርቲ፣ ምን ነው? ምን አደረግኩ? አልኩ ያደረግኩትን ሁሉ ማላውቅና ግራ የተጋባው በማስመሰል። አይዞ፣ ሁሉ ነገር አሪፍና ትክክል ነው፣ ግን እኔም እንቅልፍ እየመጣ ነው፣ ከውስጥ ገብተን ተኛ። መታመሜን ሁሉ ረስቼው በቅልጥፍና ብድግ አልኩና ደስ ይለኛል በማለት ብርድ ልብሱን ወደ ታች ስቤ ከውስጥ ገባው። እሷም ከአልጋ ወረደችና ልብሴ ይበላሽብኛል ብላ የለበሰችውን ቀሚስ አወለቀችና እንደኔው ከብርድ ልብስ ውስጥ ገብታ ከሰውነቴ ልጠፍ ብላ ተኛች። እኔም እቅፍ አድርጊያት ከንፈሬን ወደ ከንፈሯ ለመላክ ስንደረደር አንድ አድራሻው ከሲዮል የመሰለ የስልክ ጥሪ ከጎናችን ካሉ ከመዲኖ ላይ ተንጨረረ። ሲያበሳጭ። ቆይ ሳሚ ላንሳው ብላ ከቅፌ ወጣችና አነሳችሁ። ሄሎ ሪች፣ ሰላም ነሽ? ሸበሌ ነኝ አላልሽኝም ነበር? አዎ ነኝ። ታዲያ የት አለሽ? ጠቅላላ ቦታዎቹ በርብር ያለው የለሽም እንዴ? መተሻል እንዴ? አዎ መጥቻለሁ። አሁን ላገኝሽ እፈልጋለሁ። ያለሽበትን ነገርኝና ልምጣ። እንዴ ከሰው ጋር እኮ ነኝ። ከመላክ ጋርም ሁጋ ሁኝኔ የመልክትኝ። አሁን በዚህ ደቂቃ ላገኝሽ እፈልጋለሁ። ምነግርሽ አስቸኳይ ጉዳይ አለኝ። ባይሆን ቶሎ ዞር ልላችኋለሁ። አንቺ ደግሞ ችክ ካልሽ በቃ አትመለሽም። በቃ እዛው ጠብቂኝ፣ መጣሁ ብላ ስልኩን ዘጋችሁ። ምን ነው ማርቲ፣ ችግር አለ እንዴ? አልኩና ጠየቅኳት፣ ችግር እንዳለ ውስጤ እያወቀ። እባክህ አንድ ጓደኛዬ ናት እዚህ ልታገኘ ይመታለች በማለት አልጋውን ለቃ በመውረድ ከደቂቃ በፊት በስሜት ተገፋፍታ የወለቀችውን ቀሚስ አሁን ደግሞ በንዴት ተበረታታ መልሳ መልበስ ጀመረች። እኔም ተነሳውና ሸሚዜን መልበስ ጀመርኩ። እንዴ አንተ ደግሞ ወዴት ነው? አብሬሽ እሄዳለሁ። ኧረ ተኝተህ ተጠብቀኝ። እንዴ አልቆይም፣ ደግሞም እኮ ሙሉ በሙሉ አልተሻለም። አይ ምንም አይለኝም፣ ከኔ ጋር እንደሆንሽ ነግሬሻታል አይደል? ስለዚህ ብቻሽን ልትሆኚ አይገባም ብዬ ጫሜን አድርጌ ተያይዘን የሞቀ ቢርጓችን ለቅን ወጣንና የቀዘቀዘው አየር እየሰነጠቅን ወደ ታች አመራን። ቦታ ከያዝን በኋላ ደወለችላት። እየተክለፈለፈች በደቂቃዎች ውስጥ መጣች። አቤት እንደጠለዋት! ከገነት አጸድ ውስጥ መንጭቃ እንዳወጣችን የቆጠርኩት። እናንተ የት ተደብቃችሁ ነበር? መጠጣቱ ትንሽ ሰልችት አለንና አየር እንውሰድ ብለን ወክ እያደረግን ነበር መለሰችላት። አይ አሪፍ ነው። እኔም እኮ ቀደም ደብሮኝ ስትይ ስለነበር እንዴት እንደሆንሽ ልይሽ ብዬ ነው። አይ አሁን አሪፍ ነኝ ባክሽ አለቻት። ሁለተኛ ዙር መጠጥ አዘዝን። ሪች ተብዬዋ ከእኛ ጋር ትሁን እንጂ ቀልቧ ሌላ ቦታ ነው። አስሬ ስልኳን ታያለች፣ ሜሴጅ ይመጣላታል፣ መልሳ ትልካለች። ሙዴን ጨረበችው። ቀስ በቀስ ግን አንድ ሁለት ቢራ ስከለብስ ፈታ አልኩ። ጨዋታም እየመጣልኝ መጣ። ሴቶቹን ሳቅ በሳቅ አደረግኳቸው። በዚህ ከቀጠልኳው ማርቲን መልሼ ወደ እዛች መኝታ ቤት ይዣ ትገባለሁ። ቢያንስ በደንብ እንዲሰክሩ ማድረግ ነው። ከዛሬቾ ተብዬ አልጋ ይዤ ያዝላትና ማርቲዬን አፈፍ አድርጌ ይዣት ሹልክ ነው። በቃ ይሄው ነው ወሰንኩ። ይህን ለማድረግ መንቀሳቀስ አለብኝ አልኩ። ደግሞ እንዳያያዛቸው ሁለቱም ጥንብዝ ብሎ ሳይሰክሩ መጠጡን የሚያቆም አይመስልም።
ሴቶች ደግሞ ሲሰክሩ ራሳቸውን ያለሉንታ ሙሉ በሙሉ አሳልፈው ስለሚሰጡ ወሲብ ላይ አሪፍ እንደሚሆኑ ከልምድ አውቃለሁ። ያንን ሳስብ ጎመጆ ከ30 ደቂቃ ቆይታ በኋላ ማርቲ መታጠቢያ ቤት ደርሼ ልምጣ ብላ ተለይታን ሄደች። ለከተላ ፈልጌ ነበር ግን ይሉንታ ባለውበት መቀመጫ እንድቆይ ያስገደደኝ። ሪች ወዲያው የሷን ሙሉ በሙሉ ከይታ ውጪ መሆን እንዳረጋገጠች ወንበሯን ወደኔ ስባ አፏን ለወሪያ ሞጥሞጣ ተጠጋሽ። ግራ ገባኝ። ምን አይነት አይነው ጣነች ስላሰብኩ ምን ልትለኝ እንደሆነ ለማወቅም በጣም ጓጓ። በእናት አንድ ነገር ተታበብረኛል እስኪ ልስማ። ማርቲ እንዴ ደብራት ከባሏ ስለተጣላች ነው? ባላላት እንዴ? ማለቴ ፍሬንዷ በጣም ነው የምትወደው። እሱም ነፍሱ እስኪጠፋ ነው የሚወዳት። 4 አመት አብሮ አሳልፈዋል። እና ለምን ተጣሉ? በማይረባ ነገር ነው። ማርቲ አንዳንዴ ቼክ ትላለች እልካለባት። ገባኝ አልኩ ምንም ሳይገባኝ። አሁን ይህን ሁሉ የጓደኛዋን ታሪክ ለእኔ መንገር ለምን አስፈልጋት? አልገባህም አለችኝ ፍጥጥ ብላ። እንዴት አልኳት ቆጣ ብዬም ተናድጄም። ቦይፍሬንዷ አሁን እዚህ ሆቴል ነው ያለው፣ እንድናስታርቃቸው እየጠበቀ ነው። ፕሊስ በእናትህ ትረዳኛለ? እንዴት አድርጌ? በቃ ሆይ ሆይ ብለን እናስታርቃቸውና ፏያ ላይ ደስታ ለሊት እናሳልፍ በእናት ተማጸነችኝ። ምን እላለሁ፣ ግራ በመጋባት በመበሳጨት እሺ ብዬ ተስማማሁ። ተስፋ የተሟጠጠ ማርታ ተመልሳ መጣች። ቁጭ እንዳለች ሪች ተብዬዋ ጨዋታዋን ጀመረች። ማርቲ አንድ ሰርፕራይዝ አለኝ አለቻት። የምን ሰርፕራይዝ? ኮስተር ብለ ነበር። አትቆጭ፣ እኔና ሳሚ ያዘጋጅንልሽ አሪፍ የምትወጁ ሰርፕራይዝ። ቀና ብላ አይኖቿን አይኖቼ ላይ ስክታ ምንድን ነው በሚል ጥያቄ መመርመር ጀመረች። እና እኔ ደግሞ ግራ ስለገባ አይኔን ከአይኖቿ አሸሸው። ምንድን ነው ንገሩኝ። ኤልያስ እዚህ ነው፣ ሊቀላቀለን ይፈልጋል። ምን አባቱ ሊሰራ መጣ? አይኑን ማየት አልፈልግም። እንደዛ ስትል ደስ አለኝ። የተሟጠጠችው ብጣቂ ተስፋዬ ለመለመች። አዎ እውነትም ምን አባቱ ሊያደርግ መጣ? አሁን እኔን አግኝታለች፣ ምን አባቱ ያደርግላታል? ለማስመሰል ያህል አንድ ቃል ጣል አደረግኩ። እንደዚህማ አትሁኝ፣ ያው ሰው አብሮ ሲኖር ይጣላል፣ ካጠፋም ይቅርቤው ምናምን ብዬ ደሰኮርኩ። ተውቱ፣ አንተ እኮ ስላልገባ ነው እንዴት እንዳበሳጨኝ። ተንቺ ደግሞ አታገኙ ከዘመን ወንዶች ጋር ሲወዳደርኩ ያንቺ ኤልያስ መልአክ በዩ መልአክ ደግሞ በዛ ላይ በጣም ነው የሚያፈቅርሽ። እሱ ብቻ አይደለም እኔም በጣም እንደማፈቅረው ታውቂያለሽ። ግን አለች በደቂቃዎች አቋሟን አለዘባ። ምንም ግን የለም፣ በቃ ይቀላቀልን። ደወልኩለት። እንዳትደውይ በማለት አዋራት አስነሳለች ወይንም መቀመጫዋን ለቃ ትሄዳለች ብዬ ስጠብቅ ምን ቸገረኝ ሆቴሉ የኔ አይደል ይምጣና ይጎለት ብላ እርፍ። ይህንን የለፍ ንግግር የሰማችው ቀዝቃዟ ጓደኛ የተቀባበለ ሞባይሏን ተጫነችው። በሶስት ደቂቃ ውስጥ የሚንጎማለል ሀብታም ሆኑ ከሩቅ የሚያስታውቅ ጎረምሳ መጥቶ ተቀላቀለን። የማርታ ኩርፊያ ድራማ ለአስር ደቂቃ እንኳ አልዘለቀም። የደራ ወሬ፣ ከዛም መልፉ መጎሻሸሙ፣ ከዛም ዘሎ መሳሳሙ ተጀመረ። ያልነበረኝ ብመስልም በጣም ነበር ውስጤ ጭልምልም ያለው። ቅድም በማስመሰል ታምም የነበረውን ህመም አሁን የእውነት ልታመም ነው መሰለኝ። ጥያቸው ሊድ አሊድ እያልኩ ሳቅማማ ሪች መታጠቢያ ቤት ሊሄድ ነበር፣ እዛ የሚለፋደዱት ሰካረም ፈሯቸው ብላ አጉረመረመች። አብረሽ ልሄድ አላት የማርታ ጎረምሳ። አይ ግድልም፣ እኔ ይሻላለሁ፣ እናንተ ተጫወቱ ብዬ እኔ በመነሳት ላይ ቀደመች። እርምጃዬን ከእሷ አስከትዬ መራመር ቀጠልኩ። እጆቿን በክንድ ያቆላለፈች እናም ልጥፍ አለችብኝ። መቼ ስለሚያይን ለረዥም ጊዜ የምንተዋወቅ ፍቅረኛሞች ነው የምንመስሉ። ገፍትር የሰካራሞቹ መሀል በጥላት ደስ ይለኝ ነበር። በጣም አበሳጭታኛለች። ይችን የመሰለች ልጅ ከመዳፊ ፈልቅቃ ነው ይወሰደችብኝ። በራፍ ላይ ጠብቅሻ ያለው ጨርሽና ነኝ አልኳት። እሺ ብላ ገባችና ብዙ ሳታስቆመኝ ተመልሳ መጣች። ጨረሽ? እንሂድ። እንሂድ። ግን ምን ማለት ማርቲና ቦይፍሬንዷ እንደምታየው ጥሩ ሙድ ላይ ናቸው እና ቀሪውን ጊዜ ብቻቸውን ቢቀጥሉ የሚደሰቱ ይመስለኛል። እና ሂድላቸው እያልሽ ነው አልኳት። ኮስተር ብዬም ተበሳጨችው። ይቺ ልጅ ድንበር እያለፈች ነው። አሁን የምታወራው የስድብ ያህል ነው የቆጠርኩት። በጥፊ በላት ብላት አሰኘኝ። እንደሱ ማለት አይደለም። ታዲያ እንዴት ማለትሽ ነው?
ይህንን ሆቴል ለእነሱ ትተን ለምን እናንተ ተገንጥለን ሌላ ቦታ እንዝናና ልል ፈልጌ ነው ያለችኝም ባለማመን እኔና አንቺ አልኳት እንደማፈር ብላ ምን ችግር አለው አለችኝ ወዲያው አይምሮዬን አሰረውት ማርታ እንደሆና አምልጣኛለች ባዶን አጨብጭቤ ከመቀር ለምን ይችኛን አልሞክርም ይቻላል በጣም ደስ ይለኛል ድንገት ያላሰብኩት ስለሆነብኝ እንግዲያው እንሂድ ከቤት ስልክ ተደውሎልኝ መሄድ ነው ላችኋለሁ አንተ ደግሞ ልሸኛት ብለህ ተከተለኛል ተስማማው ታይዘን ሄድን እንዳለችው ማደረግን ስንጨፈር ለሊቱ ተገባደደ ቀሪውን የሌሊት ጊዜ አልተለያየን በጊዜ ወደ ተከራየሁትና ከማርታ ጋር አረፍ ብዬበት ወደ ነበረው ቤርጎ ይዣት ሄድኩና አብረን አደርን እናም የዛን ቀን በመጠጥናውዛ አብራኝ ያደረችው ሪች የተባለችው ወጣት ሴት ዛሬም ከአመት በኋላ ይኸው በውድቅት ለሊት ከጎኔ ተኝታለች አዎ ይቹትና እርቃኗን እርቃኔ ላይ አጣብቃ ጸጉሯን ደረቴ ላይ በትና ጭልጥ ባለ እንቅልፍ ተወጣለች አልጋይ ላይ እቤቴ ሚስቴ ሆነ ከሚካኤል አዝመራው መንገድ ላይ የጀበና ቡና የምትሸጥ ሴት ማፍቀር ችግር የለውም። ችግሩ ፉክክር ከግንበኛ ከተራ አስከባሪ ካናጺ ምናምን ጋር ነው። የማስተርስ ዲግሪን ሰርቼ 8 ዓመት ሙሉ የባንክ ስራ ነቀጥቅጬ ያሰብኩት ሁሉን ጨብጬ ያልማዝ ልብ ግን ከመንገድ ወያለው ሽለይቶ አያኝም። የሴት ልጅ ልብን የሚያሸንፈው ያልተጫወተ ነው የሚለው የማይ ምክር እዚህ ላይ አይሰራም። በኑሮ 7 ጥፍ የምበልጣቸውን ሰዎች በመላስም በልጬ መገኘት አለብኝ። ችግሩ መሰሎች ስላልሆኑ ያ ባለጌ ሽመልስ እንደ ኮሜዲያን የሚታይበት ዳስ ውስጥ የኔ ቀልድ እጅ ይላቸዋል። አንዳንዶቹማ ያወሩ በፈጣጣው አቋርጠውኝውላ ሌላ ወሬ ይጀምራሉ። ሽመልስ ማውራት ሲጀምር ግን አልሚ ራሱ ቡና መቅዳቷን ቆም ታደርጋለች። ስትስቂያው እንዳያስደፋት መሆኑ ነው። ገና ሲጀምር እንደሚያስቀት እርግጠኛ ስለሆነሽ ማለት ነው። እኔ በበኩል የሚያስቀው ነገሩ ብልግናው ስለሚበዛብኝ ሁሌ እንደተሸማቀኩ ነው። አባቴ ሽመልስ ያለኝ እኮ ከብቶችን የሚጠብቅ እረኛ ተወለደልኝ ብሎ ነው። እኔ ደግሞ የህይወቴን ጥሪ ከዚህም በላይ ነው ብዬ ጠፍቼ መጣሁ። እረኝነት ጣፈንተ እንደሆነ የገባኝ ግን እዚህ መጥቼ መኪና ሳግር ነው። ታዲያ የትኛው ተሻለ የከተማው ወይስ የገጠሩ እረኝነት ይሏል አንዱ ሰው መስሎት። ተመልሽ የመግቢያ የለኝም እንጂ የገጠሩ ይሻለኝ ነበር። እዛ እኮ ቢያንስ ሲደብረኝ አህያ ብሎ በሰላሳ ዓመት የሰበሰብነውን ቀልብ ይገፈዋል። የፈለገው እንስሳ ጋር ይሄ እንግዲህ የራሱ ጉዳይ የፈለገውን ያርክ አይመለከተኝም። ችግሩ ምንም የመጀንጀኛ አየር እየሰጠኝ አይደለም። እሱ ባለበት አይደለም መጀንጀን ወሬ መጨረስ ራሱ አልቻልኩም። ምን እኮ ባለፈው መኪና ይስተካርጋብኝ ብዬ ሲጀምር አያውን እዚህ ማን ስለ መኪና ያውቃል ብለ ነው ብሎ ያናጥበኛል። አይ ያው የተፈጠረው አድናቂ ነኝ ብዬ ረጅም ሳክስ ሲጀምር ምን ቡና በስኳር እየጠጣ የተፈጠረው አድናቂ ነኝ ብትለኝ አላምንም ባክ ብሎ ባጭሩ ይቀጨኛል። አሁን ገና ከሩቅ ሳየው እንደ ስፔን ኮርማ ተንደርድሬ ሎጋ ሁሉ ያምረኛል። ወዲያው ከሐሳቤ ብንነስል ፍቅር የትደረስ እንዳወረደኝ አስብና አገረማለሁ። እንዴ አብሮ መዋል ሳያና ንቀም በፊት ሽመልስ ይመቸኝ ነበር። መኪናዬን ይዤ ስመጣ ቆንጆ ፓርኪንግ ስፖት እንዳገኝ ይረዳኛል። የሆነ ቀን ከመኪናዬ ሳልወርድ አንዲት ቀይ ልጅ የጀበና ቡና ይዛ መጣች። ከቡናዋ ጋር ምን እንዳቀመሰችኝ አላውቅም። ከዛ በኋላ በቃ ልክ አይደለሁም። ፈገግ ስትል ብቅ የሚለው የተነቀሰ ድዷ አብስትራክት ስል ይመስል በየደቂቃው የአንገቴን አቅጣጫ እየቀየርኩ አየዋለሁ።
ፓንታ ውስጥ ሻጥ አድርገው የምትሄደው ሺቲ በተንቀሳቀሰች ቁጥር በዳሌዋ ሲያስገለምጠን ይውላል። ስትስቅ ድድዋ ስትራመድ ዳሌዋ ሆኗል የኔ ኑሮ። ታዲያ እኔ እሷ ደግሞ ሽመልስን እንደምትወድ ለመረዳት ብዙ አልፈጀብኝም። በብልግና ቀሉ መሳቅ ብቻ አይደለም፣ ጭራሽ ብልግናቸውን የማይደብቁ ሰዎች ጨዋ ነው የሚመስሉኝ ብላ ልትደግፈው ትሞክራለች። ፍቅር የሚባለው የበሽታ አይነት ሲይዝ የመጀመሪያ የሚያጠቃው መለኪያ ሚዛንን ሳይሆን አይቀርም መቼም። ለእኔ አልማዝን ዓለም ላይ የትም መገኘት የማትችል እንቁ አድርጎ ያሳየኛል። ለእሷ ደግሞ ሽመልስን አርብ ሮብ የሚጾም ጨዋ አድርጎ ያሳያታል። ቢሆንም እሷን የመጥበስ እድሌ ተንጠፍጥፎ እንዳላለቀ ይሰማኛል። አንድ ጠዋት እንደመጣው 500 ብር የሻይ የሰጠሁትና ራቅ ወዳለ ሰፈር ላኩት አልሚን ብቻዋን አገኘዋት። የሆነ ቆንጆ ሬስቶራንት አለ፣ ዛሬ የሚመችሽ ከሆነ እራት ልጋብዝሽ አልኳት። ያው ስለማመደው ያልኩት ይሄ መሆኑን ለራሴ ማመን እያቃተኝ፣ ውይ ደስ ይለኝ ነበር ግን ዛሬ አክስቴ ከገጠር ትመጣብኛለች፣ ወይ ሌላ ቀን እናድርገው። አረ ችግር የለውም፣ ያን ያህል አንገብጋቢ ነገር አስመሰልሽ እኮ። ከረባቴን አላለሁትና መልሽ ያጠበኩት ተነስቼ ወጣሁ። ደሜ ፈልቷል፣ ውስጤ አላመናትም። ሽመልስ እንደመጣ ዛሬ የት ነህ? ከስራ ስወጣ ለምን አንዱ ልታንልም አልኩት። በጣም ደስ ይለኝ ነበር ግን ዝናቡ እንደምመጣ ቃል ገብቼለታለሁ አለ። የሰጠሁትን ብር አገላብጦ እያየ አያውቅም ብሎ ስም እየፈጠረ እንደሆነ ገብቶኛል። ምን ዝናቡ? ማን ነው ደግሞ ዝናቡ? ዝናቡ ይሄ ባለፈው ቶሎ ባይነሳ አፉ ላይ ያለው የጠጅ ሽታ ሊያሰክረኝ ነበር ብለ ይቀለድክበት። እውነት ለመናገር ሊያስመልሰኝ ነበር የነበረው በሰዓቱ። ኦ አስታውስኩ። ታዲያ እኔ ለምን እናንተ ጋር አልመጣም? ኧረ አይሆንም፣ ግድ የለም ይልቅ ቆንጆ ጠጅ ቤት ውሰዱኝ። ሳይመልስልኝ ጥየው ገባው። ከስራ እንደወጣው ባኮረፈ ፊት ይዞ የሚሄድ ጀመረ። ጠጅ ቤት ከገባም በኋላ ከሁሉም ተነጥለን የራሳችንን ወሬ ለመጀመር 2 ብር ሌን የፈጀብን ያለ ሰበብ እንዳልመጣው ገብቶታል። እኔም አልሚን ትወዳታለህ እንዴ አለ ሌሎች እንዳይሰሙ እየተጠነቀቀ። በጥያቄው አልተገረምኩም። ፍቅር የሰው ልክ ያቅም ወዳጅ፣ ያንንም ሲጨብጥበት በቆየበት እጁ ነው የሚጨብጥ። መጨበጡን እንጂ ማንን እንደጨበጠ አያውቅም፣ እውር ነው። የሚመራን ግን እሱ ነው የምለው ገብቶሃላ? ይሄ ቢገባኝ የመኪና እረኛ ሆኜ የቀር ነበር ብለህ ነው? ልሌ የፈለግኩት ፍቅር ደረጃ የማይለያይ ደጋሽ ነው። የመኪናውን ባለቤት ከመኪናው እረኛ ጋር ጠጅ ያስጠጣል። ፈገግ አለ። ተውልኝ ልትለኝ እንደመጣ ገብቶኛል። እኔም ልልህ ነበር እና ለምን አላልከኝም? ትርፉ ድካም ነው። እሷ የምትወደው አንተን ለምን ጊዜን አባክናለሁ? ከስካሪ ነቃ አልኩ። ምን እኔን እንዳጫዋች ነው የምታይም? እባክህ አንተ ስትመጣ ግን ያለ ባሯ ቆጠብ ትላለች፣ እንድትወዳት ለማድረግ ትጥራለች። እኔ ምንም አይነት ሰውን እባክህ ለሱ አይን አልሞላም። እምባ ቀረረ። ይህ ንግግር እኔ ቀድሜው ባለማለቴ ደስ አለኝ። ይገባኛል ስሜት አልኩት፣ ውስጤ እየተፍነከነከ። ፊቴን ያዘንኩ ላስመስል ሞከርኩ ግን አልቻልኩም። የሚታየኝ የአልሚ ቀሚስ ውስጥ ገብቼ እሸሸ ገዳሚ ስል ነው። ወዲያው ጥግ ላይ የነበረው ዝናቡ እየተንገዳገደ ተነስቶ ወደኛ መጣ። 100 ብር አላችሁ እንዴ አለን። ለምን አሁን አይደል እንዴ ትዝ የሚልኝ? ለካሲያችን ቀንዘራ ማልማዝን ቀጥሬያታለሁ። ሁለታችንም ደንዝዘን ቀረን። ደመናውን ሳናየው ዝናቡ ከየት መጣ? ሰማይ ሳያስገመግም መብረቁ እንዴት መታን? ብሩን ተቀብሎን ሲወጣ ባለማመን እናየዋለን። በሩ ላይ ሲደርስ ዞር ብሎ ጠጅ ያስቀምጡልኝ ታዲያ ጠቅጠቅ አድርጊያ ትመለሳለሁ አለንና በሁለት አይኑ ጠቀሰን። በህመም ስሜት አይናችንን ጨፈንን። የሴት ልጅ ልብን የሚያሸንፈው ያልተጫወተ ነው አባባሉ ትዝ አለኝ። የማዬ ምክር ከሲኦሉ በስተጀርባ ከደራሲና ጸሐፊ ዘሪሁን ገመቹ ዋቤ። ከሲኦል በስተጀርባ የተሸሸጉ ሌሎች ትናንሽ ሲኦሎች አሉ። እነሱን ለማየት ግን መጀመሪያ ወደ ሲኦሉ ዘልቆ መግባት የግድ ይላል። በአካል ቢከብድ እንኳ በምናብ
ያ ደግሞ ሰዎችን ወደ ሲኦል ገፍትረን ከመጣላችን በፊት ደጋግመን እንድናስብበት ይረዳናል። ጋዜጠኛ ነኝ፣ መናጢ ጋዜጠኛ። በመቶ ሺህ የሚቆጠሩ ሰዎች የሚያውቁኝና የሚያደንቁኝ፣ እኔ ግን 100 ብር እንኳን ባንክ ደብተሬ ውስጥ የሌለኝ ብኩን ነኝ። ብዙ ዲታዎች በተንቀሳቃሽ ስልኬ በመደወል በየቀኑ አርናቆታቸውን የሚቸሩኝ፣ እኔ ግን 25% የሚሆነውን የየዕለቱን ቀኔን በታክሲ ወረፋ ማሳለፍ፣ በአንበሳ ባስና በባቡር እየተጋፋው መረጃ ለማነፍነፍ ከአንዱ የአዲስ አበባ ጫፍ ወደ ሌላው የአዲስ አበባ ጫፍ ስስፈነጠርና ስዋከብ ሙሉ ምስኪን ጋዜጠኛ ነኝ። ብዙ ፍራንክ የጠገቡ የሞጃ ልጆች በተለይ ሴቶቹ ሊያገኙኝና ሊጋብዙኝ ሲማጸኑ፣ እኔ ግን የኪሴ መራቆት ከዝናዬ መናር አንጻር ሳወዳድረው ስለሚያሸማቅቀኝና እነሱ 3 ጊዜ ጋብዘውኝ እኔ ለአንድ ዙር እንኳን ለመጋበዝ ፍላጎት ባሳይ የወር ደሞዜ እንደማይበቃኝ ስለማውቅ ስሜቴን ቀጥቼ ክብሬን ግን እንዳስጠበቅኩ የምኖር ኩሩ ጦማዳሪ ጋዜጠኛ ነኝ። የምሰራው አንድ የማክሰኞ እትም ሳምንታዊ ጋዜጣ ላይ ነው። አሁን እየሄድኩ ያለሁት አንድ ሰው ኢንተርቪው ለማድረግ ነው። በዛሽ ጋዜጣ ላይ በየሳምንቱ እኔ ለምጽፈው አምድ መረጃ የሚሰጠኝ ሰው ጋር በአሁን ጊዜ በአገራችን በፖለቲካም በቀል ሆነ በረሃብ ምክንያት ከሚሞቱ ሰዎች በላይ በመኪና አደጋ የሚያልቁ ሰዎች በጥፍ ይበልጣሉ። ስለዚህ ስለ ረሃብ አውርተን፣ ስለ ፖለቲካ ደስኩረን፣ ስለ ትራፊክ አደጋ ግን ዝም ብለን ብናልፍ አግባብ ስለሚሆን በጋዜጣችን ላይ በቂ ቦታ ሰጥተነው እየሰራንበት ነው። አሁን የምሄድባት ሴት የመኪና አደጋ ከደረሰባት 3 ወር አልፏታል። ሰፈሯንና ቤቷን የጠቆመኝ አንድ በቅርብ የማውቀው ሰው ነው። ከጠዋቱ 3 ሰዓት አካባቢ ነበር ቤቷ የደረስኩት። ሰራተኛዋ የውጭውን በር አስከፈተችልኝና ወደ ውስጥ አስገባችኝ። በረንዳ ላይ ሆና የጠዋት ፀሐይ ስትሞቅ በዛው ምን ስትጠብቀኝ ነበር ያገኘኋት። ከመምጣቴ በፊት በስልክ አግኝቻት ስለነበር እንደምመጣ ቀድማ ታውቃለች። ግን ምንም ጉጉት አይታይባትም። የሆነ ቀዝቃዛ ሙድ ላይ ሆና ዊልቸሯ ላይ በጸጥታና በተመስጦ ተቀምጣለች። ከሷ ፊት ለፊት ወንበር ተዘጋጅቶልኝ ነበር፣ አመቻችቼ ተቀመጥኩ። ያው ትናንት በስልክ እንደነገርኩሽ ጋዜጠኛ ነኝ፣ እንደው ካረበሽኩሽና ካላስቸገርኩሽ ከደረሰብሽ መኪና አደጋ አንጻር ትንሽ እንድናወራ ፈልጌ ነበር። በአንቺ ሕይወት ሌላው እንዲማር ለራሱም ሆነ ለሌላው ጥንቃቄ እንዲያደርግ ስለፈለግኩ ነው። ገብቶኛል፣ የፈለግከው ማውራት እንችላለን አለችኝ ባልተጨማደም ባልፈገገም ፊት። ስምሽን እስቲ ንገሪኝ። ሃይማኖት ደበበ መለሰችልኝ በእርጋታ። እስቲ ከእሷ ጋር ጨዋታችንን ከመቀጠላችን በፊት ለእናንተ የሃይማኖት ደበበን የአካላዊ ሁኔታ ልግለጽላችሁ። እድሜዋ 20ዎቹ መጨረሻ አካባቢ ይመስለኛል። ወፍራምም ቀጭንም ያልሆነ የሰውነት መጠን አላት። ሮዝ ቀለም ያለው ፒጃማ አድርጋለች። ሁለቱም እግሮቿ የዊልቸሩ የመጨረሻ እግር ላይ አርፈዋል፣ ግን አይንቀሳቀሱም። የእግሮቿ የነርቭ ስርዓት መልእክት ከአይምሮ ተቀብሎ ወደ ተግባር የመቀየር ችሎታውን ሙሉ በሙሉ አጥቷል። ነገሮችን ሁሉ የምትከውነው በግራ እጇ ነው። ቀኝ እጇ ከክርኗ በታች በቦታ የለም። 3ቱ የታችኛው የፊት ጥርሶቿ በተፈጥሮ የተሰጧት ሳይሆኑ ከወርቅ የተሰሩ አርቲፊሻሎች ናቸው። እንግዲህ ከዚህ በተረፈ ደግሞ ቆንጆ ነች። ጸጉሯ ዝርፍፍ ብሎ ትከሻዋ ላይ የተበተነ ደማቅ ጥቁር ሉጫ ነው። መቼስ በዚህ ወቅት እኛ ወንዶች ላይ ያለብን ፈተና አንድ ፊት ለፊታችን የተከሰተችን ሴት ጸጉር የተፈጥሮ ነው ወይስ አርቲፊሻል ብሎ በእርግጠኝነት መናገር ነው። የዚች የጉዳተኛዋ ግን በቃ ንጹህና የተፈጥሮ መሆኑን ማንም በእርግጠኝነት መናገር ይችላል። ከሁሉም ነገሯ አይኖቿ ያምራሉ። ጭፍና አድርጋ በዝግታ ግልጥ ስታደርጋቸው፣ ደግሞ ክብልል ስታደርጋቸው በቃ አሸባሪ ናቸው። ተመልካችን ይፈታተናሉ። በዛ ላይ እይቷ ከሐዘን የተደበላለቀና በምሬት ብርሃን የተከበበ ነው። ሃይማኖትን ከሞላ ጎደል ከውጭ ስናያት ይህንን ትመስላለች። እስኪ ወደ ውስጧ ደግሞ በመጠኑም ቢሆን እንግባ። ያው ጋዜጠኛ አይደለሁ፣ ጥያቄን ቀጠልኩ። እስቲ ሃይሚ ስለ ህይወትሽ ታሪክሽ ትንሽ ንገሪኝ፣ ከመነሻሽ ጀምርልኝ። ከልጅነቴ? አዎ ከልጅነትሽ። የልጅነት? እሺ እነግርሃለሁ ብላ በትዝታ ወደ ልጅነቷ ነጎደች። ልጅነት ደጉ ልጅነቴ፣ ልጅነቴ ማርና ወተቴ ይባል የለ። እስቲ እንከተላት፣ ትዝቷ በሚወስዳት ያለፈ ጊዜ የሐሳብ ጎርፍ አብረን እንፍሰስ። ሃይማኖት መነሻዋ እዚሁ አሁን ያለችበት ቤት ውስጥ ነው። እርግጥ በተወለደችበት ጊዜ ቤቱ ይሄ አሁን እንደዚህ የሚያምረው ባለ ብዙ ክፍል ቢላ አልነበረም። መሬቱ ግን ይሄው ነው።
የተብቷ የተቀበረበት መሬት ይሆኑ ወላጆች ከሁለት ወንድሞቿ ጋር እዚች የተብቷ ተቀበረችበት ቦታ ላይ በነበረች ደሳሳና ቀዳዳ ጎጆ ውስጥ በድነት ነበር የሚኖሩት። ድነት ሲባል መቼስ ተቀልቃል ነው። በቀን 3 የሚበላው ምግብ ውስጥ ስጋና ተክልት በዛ ብሎ ስለማይታይ ብቻ ዳህነኝ የሚል ብዙ ሰው አለ። ወይም የሚበላውና የሚጠጣው ሞልቶት የሚነዳው መኪና ስለሌለው ብቻ ዳህነኝ ብሎ የሚደሰኩር አይጠፋም። ኤኛው እና የማኖብ ቤት የነበረው ድህነት ግን በቃላት እንኳን ሊተነተን የማይችል ጥልቀት ያለውና የከፋ ነበር። የነሱ ቤት ምግብ የሽምብራ ቆሎ በውሃ ለማጣፈጫ ይሆን ዘንድ ጨው ብቻ ጣል የተደረገበት፣ የበሶ ፍርፍር በውሃ፣ የጤፍ ወይም የበቆሎ ቂጣ በጎመን። ይሄም የሆነው አባቷ በተሸካሚነት ስራው በጣም ጥሩ የሚባል ገቢ ያገኘለት ብቻ ነበር። ሌላው እንጀራ በሽሮ ወይም በምስር ወጥ ቤታቸው ከተሰራ አመት በዓል እንደሆነ መገመት ይቻላል። ያለ ማጋነን ሃይማኖት የአስር አመት ልጅ ሳለሽ ነበር ይህን ድህነት ለመዋጋት ባልጠነከረ ጡንቿና በጨቅላ አይምሯ መንፈራገጥ የጀመረችው። የመጀመሪያ ስሯ በየመንገዱ ዳርና በየጠጅ ቤቱ ቀንና ሌሊት በመዞር ቆሎ መሸጥ ነበር። የእናቱን ጡት መጥባት እንዳቆመ ቆሎ መቆርጠም የጀመረው ልጅ የመጀመሪያ ስራው የቆሎ ንግድ ቢሆን አይገርምም። ሃይማኖት ይህን የቆሎ ንግድ የጀመረችው በ35 ብር ነበር። ይህም ብር ያገኘችበት ራሱ ሌላ ታሪክ አለው። በወቅቱ ዮ የሚባል ከሷ በሁለት ወይም በሶስት ዓመት የሚበልጥ ልጅ ከቤታቸው ጥቂት ሜትሮች ራቅ ብሎ በተነጠፈ የኮረኮንች መንገድ ዳር አንድ አሮጌ ሸፋፋ ኩርሲ አስቀምጦ የሰው ጫማ በመጥረግ ኑሮውን የሚገፋ ጓደኛ ነበራት። ሁሌ ከገዛው ዳቦ ቆርሶ ያጎርሳት ነበር። ከረሜላ፣ ብስኩት ይገዛላት ነበር። ለምን እንደዛ ደግ እንደሚሆንላት ግራ ይገባታል። እናም እሷም ሳንቲሞች አግኝታ የሆነ ነገር ገዝታ ልታስደስተው ሁሌ ትመኛለች፣ ውለታውን ልትመልስ። ግን ከየት አባቱ አምጥታ ለሌላም ጉዳይ ገንዘብ ትፈልጋለች ቤተሰቦቿን ለመርዳት። አንድ ቀን ምን እንዳስመለከታት ማንም ባያውቅም ዝም ብላ ከቤት ወጣችና እዮብ ጋር ሄደች። ለምን እንዳንተ ሊስትሮ መስራት አታስተምረኝ አለች። እንዴ ምን ሊያደርግልሽ? ግራ በመጋባት ጠየቃት። አንዳንዴ ላግዝ ነው። እንዴ እኔ መች ደከመኝ። አይ ማለት ትምህርት ቤት ስትሄድ እኔ እንድሰራለሁ፣ ከዚህ የተወሰነ ሳንቲም ትሰጠኛለህ። እንዴ ሳንቲም ለምን ፈለግሽው? ቆይ ለአንተ ብስኩት ልገዛበት አላለችው። ሌላ ሁለተኛ ምክንያት ነገረችው። ቤተሰቦችን ልረዳ ነው፣ በጣም እየቸገረን ነው። አባቴ ብቻ ሰርቶ በሚያመጣው ገንዘብ ለቤተሰባችን የሚበቃ ምግብ ለመግዛት አልቻለም አለችው። በዛም ምክንያት እኔም ሆንኩ ወንድሞች ብዙውን ጊዜ ምግብ ሳንቀምስ በባዶ ሆዳችን ነው ወደ ትምህርት ቤት የምንሄደው። በባዶ ሆድ ሆኖ መማር ደግሞ በጣም ይከብዳል። አስተማሪው የሚያወራ ምንም አይሰማ፣ ብላክቦርድ ላይ የሚጻፈው ነገር አይታይ፣ ሆድ ቁርጠት ያሰቃያል። እና ቢያንስ ለጠዋት ቁርሳችን ዳቦ መግዣ የሚሆን ሳንቲም ባገኝ ደስ ይለኛል፣ አብራራችለት። አንገቱን ደፋ። የሚያውቀውን ነገር ነው የነገረችው። ረሃብ ያው ረሃብ ለሱ ጓደኛው ነው። ችጋር ልክ እንደ ቅርብ ዘመዱ አብሮት በአንድ ጎጆ ተጠልሎ ነው የሚኖረው። የነገረችው ነገር በጣም ገብቶታል፣ በደንብ ተረድቷታል። ቢሆንም ጥያቄው ሊቀበል አልቻለም። ሴት ሆና ሊስትሮ እንዴት ሊዋጥለት አልቻለም? ያለው ልምድ ሊስትሮ የወንድ ስራ እንደሆነ የሚያረጋግጥ ነው አሰበ። በሃይማኖት እድሜ ያሉ ሴት የዳ ልጆች ምንድን ነው ሊሰሩ የሚችሉት? እህቱ ትዝ አለችው። ቆሎ ለምን አሸጭም አላት። ምን ቆሎ? እናትሽ ትቆላለሽ እና አንቺ እያዞርሽ ትሸጫለሽ። የእኔ እህትም እንደዛ ትሰራለች። ከእሷ ጋር አብራችሁ ትዞራላችሁ። ደነገጠች። እንዲያስባ አታውቅም። እንዴት ነው የሚሰራው? ለቆሎ የሚሆን የሽምብራ ወይም ገብስ መግዣ እስኬት አመጣለሁ የሚለው ቀጣይ ጥያቄዋ ነበር። አንቺ ብቻ ለቤተሰቦች ንገሪያቸውና አስፈቅጂ እንጂ ያጠራቀምኩ ብር ስላለ እኔ አበድርሻለሁ። እውነትህን ነው? ግን ለምን ታበድረኛለህ? ግራ ስለገባ ግራ አጋቢ ጥያቄ ጠየቀችው። የእውነት አበድርሻ? ነገ ይዤልሽ እመጣለሁ። ለምንድን ነው የምታበድረኝ? ያልመለሰላትን ጥያቄ ደግማ ጠየቀችው። ምን ማለት ነው? እንድትሰሪበት ነዋ። ማለት ባልመልስልስ? ባጠፎስ? የአስር ዓመት ዕድሜ ባላት ሃይማኖትና የአስራ ሁለት ዓመት ዕድሜ ባለው ዮም መካከል የሚደረገው ይህ ውይይት በሁለት የካምፓኒ ባለቤቶች መካከል የሚደረግ የብድር ድርድር ይመስላል። እንዴ አጥፊዋ ምን ችግር አለው? አንቺ ብታጠፊው ምንም አይከፈኝም አላት። ይህን ከእሷ አንደበት ስትሰማ በሚጢጢ ልቧ ለመረዳት በጣም የሚከብድ ስሜት ነበር የተሰማት።
የተወዳጅነት ስሜት በጣም ተፈላጊ ሰው እንደሆነች የመረዳት ስሜት ግራም ያጋባ የግል ስሜት ይህን ስሜት ያብሰለሰለች ዝም ብላ ወደ ቤቷ ሄደች እንዲሁ ስለተነጋገሩበት ነገር ስታስብበት ሁሉ አደረች ያለውን ያደርጓል ብላ ለማመን አልቻለች እንዴ አይነት ደግነት ከመታወቃቸው ሰዎች ከዘመዶቿም ጭምር አግኝታ አታውቅም ታዲያ ዮብስ ለምን በዛም ምክንያት ከቤተሰቦቻቸው የቆሎ ንግድ ለመስራት የሚያስፈልጋትን ፈቃድ ለመጠየቅ አልደፈረችም ነበር ኢዮብ ግን ያለውን አደረገ ከጧቱ 3 ሰዓት ያዘመመ የቤታቸውን ደጃፍ አንኳኳ ትናንሽ እጆቿ ላይ 35 ብር በማስጨበጥ ትንሽ ልቧን አስፈነጠዛት ከዛም ንግድ ጀመረች ከሁለት ወር በኋላ የተበደረችውን ብር በታማኝነት ልትመልስለት ብትሞክርም አልተቀበላትም ኢዮብ በዛ ብር ለሷና ለወንድሞቿ ሰልቫጅ መቀየሪያ ልብስ ገዛችበት ዘነጠችበት ስለዛች ኢዮብ ስለሰጣ 35 ብር አሁን ስትናገር ኢዮብ ያን ብር ለኔ ሲሰጠኝ እሱ የለበሰው ሱሪ ቂጡ ላይ ተቦረተፈና መልሶ በሌላ ጨርቅ ይተጠገነ ነበር ግን ስለሚወደኝ ሰጠኝ የልጅነት መውደድ ንጹህ መውደድ ያቺ 35 ብር በህይወቴ ሙሉ ከሰው ከተቀበልኳቸው ስጦታዎች እጅ የምትበልጥና ተወዳዳሪ ሌላት ናት ትላለች እነተም እንደዛ ነው የሚሰማት ይሄንን የቆሎ ንግድ እስከ 18 አመቷ ነግደዋለች 8 አመት ሙሉ ኢዮብ ከጎኗ ነበር ጓደኛዋም መካሪያም ነበር ከምሽቱ 4-5 ሰዓት ገደማ ድረስ በቃ ቆሎ በማዙር በመተሸጥበት አካባቢ ያንጃበበ ደህነቷን ለመጠበቅ ደክሞ ሰልችቶት ያውቅም የሚጎነትላት ሰካራምም ሆነ ሚለክፋት ጎረምሳጆች አካላቷ ላይ ከመራፋቸው በፊት ልክ እንደ ጠባቂ መልአክ ከተሸሸገበት ተንሳፎ ጎኗ ይቆማል ካደጋው ይከለላታል በክንፎቹ አቀፎ ይታደጋታል ይሄ ጉዳይ በናይማኑትና ኢዮብ ሰፈር ማንንም የሚያውቀው ታሪክ ነው አዋቂዎቹ የሚደነቁበት ወጣቶቹ የሚቀኑበት ድንቅ ፍቅር ታሪክ እነን የልጅነት ታሪክ ስትነግረኝ ቀደም ከነበረችበት መደበስ ስሜት ፍጹም ወጣና ተነቃክታ ነበር ያንዳንዷን ትዝታዎች ስትነግረኝ በስሜት መጠለቅለቅ ነበር የልጅነት ትዝቷ ያንን ሀዘን የበላው ፊቷን አድምቆት ነበር ያው ጋዜጠኛ አይደለም መጠየቅ ሱስ ተጠናውቶኛል ሁለተኛውን ጥያቄን ጠየቅኳት አንቺና ኢዮብ ዝም ብላችሁ ጓደኛ ብቻ ነበራችሁ ፈገግቷን ከፊቷ ሳታጠፋ ወደ ትዝቷ ሰመጠች እኔና ኢዮብ ስትል ሃይማኖት ለኢዮብ ያላት አመለካከት ምንነቱን የተረዳችው 16ኛ አመቷ ላይ ያለሽ ነበር እንደዛ የሚያቀበጠብጥ እንደዛ የሚያስተክዝ እንደዛ የሚያነጫነጭ እንደዛ የሚያፍነከነክ እንደዛ የሚያናዝዝ የስሜት መጥለቅለቅ ምንድነው ብላ ደጋግማ ራሷን የጠየቀችው በዛ ድምዋ ላይ ስትደርስ ነበር እነዛ ሁሉ ግራ ያጋባዋት የነበሩ ስሜቶች ሁሉ ደግሞ ከኢዮብ ጋር በተያያዙ ጉዳዮች ነው የሚፈጠሩባት የምትፍነከነከው ጎኗ ሆኖ በሹክሹክታ ሲያወራት ነው የምትነጫነጨው ሳታገኘው ስትቀር ነው የሚያቆነጠንጣት እመጣለው ብሎ ቀጥሯት በመተጠብቀው ጊዜ ነው የምትፍለቀለቀው ወደሱ አቅጣጫ ከሩቅ እየመጣ ስታየው ነው የምትደንሰው ከሰው አረቆ ደባቃ ቦታ ወስዶ ሲዘፍንላት ነው የምትደነዘዘው አሳቻ ቦታና አሳቻ ጊዜ መርጦ በድንገት ጉንጯን ሲስም ነው ግን እነዚህን ሁሉ ስሜቶች በሷ አውቀትና ልምድ ይሄ ነው ብላ ስም ልትሰጠው አልቻለችም ነበር ስለዚህ እኩያ ጓደኛዋን አማከረች ኢየሩሳሌም የራሱን እህት አውቄው ነበር ትክክል ነበርኩ አለቻት ኢየሩሳሌም ገና ካንደበቷ ስለሆነታው እንደነገረቻት ምኑ ከወንድሜ ፎንቃ እንደገባልሽ ምን ያለቻት እንደሆነ በደንብ ቢገባትም ያልገባት መስለ ፎንቃ ምንድነው ፍቅር ይዞሻል ወንድሜን አፍቅረሻል እንዴት ላፈቅረው ይችላልው ለምን አትጪም ልክ እንደው እንደሚኮ ነው የምወደው ባንክሽ ሁሉን ፍቅረኛሞች በመጀመሪያ ወይ ወንድምሽን ወይ አባትሽን መስሎ ነው የሚያሳስቱሽ አይሽ በመጀመሪያ የምንወዳቸው ወንዶች ቤታችን ያሉት ስለሆነ ውጭም ስንሄድ እነሱን የመሰለ መፈለግና ያገኘንም ሲመስለን መሳብ እንጀምራለን ስለ ፍቅር የኤክስፐርት ያህል እውቀት እንዳላት ሰው የሚመሰክርላት እሷ ትንተነችላት እና ከኢዮቢ ፍቅር ይዞሻል እያልሽ ነው እኔ አይደለም ያልኩሽ ራስሽ ነሽ
እንደያዘሽ ያረጋግጥሽልኝ። ግን እኮ አንድም ቀን አውርተን አናውቅም። ሌሎች ሰፈርም ሆነ የትምህርት ቤት ወሬዎች ባገኙት አጋጣሚ እንወድሻለን ሲሉኝ እሱ ግን ምንም ብሎኝ አያውቅም። አዎ እንዳፈቀርሽው አምንሻለሁ፣ ግን እሱ ያፍቅርሽ ያፍቅርሽ አታውቂም። ስልሽ እንዳልሽውን ያፍቅር ቢሆን እንኳ እሱ ካላፈቀረኝ አንጠልጥላቶቹ በኔቴው ጓደኛዬ፣ እሱም አንቺ ከምታፈቅሪ በላይ እንደሚያፈቅርሽ በጣም አውቃለሁ። እሱ አሁን አይደለም ያን ሕፃን ሆነን እንኳ ከእኔ አስበልጦ ነበር እኮ የሚንከባከብሽ፣ ለእኔ 10 ሳንቲም መስጠት የሚያንገበገበው። ለአንቺ ግን ሁል ጊዜ ሳይሰስት ምንም እንደሚገዛልሽ የማላቅ አይምሰልሽ። ሌሊት 4 እና 5 ሰዓት ላይ በየጠጅ ቤቱ በማንዣበብ ስራችን እስክንጨርስ የሚጠብቀና ወደ ቤታችን የሚወስደን ለእኔ ብሎ ይመስልሻል? አንቺን ስለሚያፈቅርሽ ነው እኮ። አንቺ ደግሞ ፊት ሲሰጡሽ እንዴ! አሁን ማን ይሙት ከአንቺ ከእህቱ እኔን የሚያስበልጥ ይመስልሻል? አይዞሽ፣ አሁን አንቺንም በጣም ስለምወድሽ በዛ መከፋት ትቻለሁ። በፊት ግን በጣም ነበር ቆሽት የሚያድረው፣ ይሁን እጅላንፎ ነገር ነበር የሚመስልኝ። በዛ ላይ አሁን የፎንቃ ነገር ደጋግሞ ሲገባልኝ ተረዳሁት። እና እንዳልሽው ካፈቀረኝ ለምን እስካሁን ሳይነግረኝ? እንዴ ስለሚፈራሽ ነው እንዴ? እንዴት ነው የሚፈራኝ? ጓደኛ አይደለም እንዴ? አብረን ብዙ ነገር ስናወራ አይደለም እንዴ የምንውለው? አንድ ጎረምሳ ለሚያፈቅራት ሴት ብዙ ብዙ ትርኪ ሚርኪ ነገር ማውራት አይከብደውም፣ ግን አፍቅሬሻለሁ ብሎ መናገር ሐይቅን በዋና የማቋረጥ ያህል ይከብደዋል። አሁን አንቺ ሄደሽ እንደምታፈቅሪው ንገሪው ብልሽ ትነግሪያለሽ እንዴ? ምን ማለትሽ ነው? አንዘረዘራት። እንዴ ብዬ ነው የምነግረው፣ ሴት እኮ ነኝ። ሴት ስለሆንሽ ብቻ ሳይሆን ስለሚያስፈራ ነው። ጥያቄን ባይቀበልስ፣ ቢያሾፍብኝስ፣ ቢጎርብኝስ፣ ባለጌ ቢለኝስ? ይህን ሁሉ ጥያቄ እያሰብሽ ስለምትብሰለስ ነው የማትጠይቂው። ወንድሜም በተመሳሳይ ፈርቶች ነው እንዳያጣሽ። ደግሞ ታውቂያለሽ፣ እንደ እኔ ፈታ ያለ አይደለም። ጭምትና ሁሉም በሆዱ መቋጠር የሚወድ ጋግርታም ነው። እንዴ እየሰደብሽ እኮ ነው። እና ምን ነው? እና ታዲያ መቆርቆርሽ ነው ማለቴ? ግን ታዲያ አሁን ምን ይሻላል? እኔ ካልጠየኩት እሱ ካልጠየቀኝ፣ በእኔ ጣዩ እሱ እንዲጠይቅሽ አድርጋለሁ። እንዴት አደረገሽ? በእኔ ጣዩ አልኩሽ እኮ። ግን ለወንድምሽ ነው ወይስ ለእኔ ነው የምታግዥ? ለሁለታችሁም አይደለም ማግዘው፣ በመካከላችሁ ስላለው ፍቅር እንጂ። እየሩስ እንዳለችው ጓደኛዋንና ወንድሟን በፍቅር ለማቆራኘት እቅድ አወጣች። በማግስቱ ጠዋት ትምህርት ቤት እንደገባች ቀጥታ ሄደችው ክፍሌ ወደሚባል ልጅ ነው። ይህ ክፍሌ ቀንና ሌት በሄደችበት እየተከታተለ ከጓደኛሽ አስተዋውቂኝ በማለት የሚያስቸግራት ልጅ ነበር። ክፍሌ ሀይሚን ማግኘት ከፈለግ አንድ ነገር አድርግ አለችው። ምን ላድርግ? ጠየቃት በመስገብገብ። አሪፍ የፍቅር ደብዳቤ ጻፍላት፣ ስጦታ ነገርም ቢኖረው ጥሩ ነው። እውነትሽን ነው ልጻፍላት? የእውነቴን ነው። ጻፍና ስጠኝ፣ ወስጄ እሰጥልሃለሁ። በደስታ ተንደርድሮ የዕለቱን ትምህርት እንኳ ሳይማር ነበር ግቢውን ለቅ የወጣው። በዛን ዕለት ማታ ላይ ሰፈሯ ድረስ በመሄድ ፈልጎ ደብዳቤውን አስረከባት። ደብዳቤው ከፍቅር ፖስት ካርድ ጋር ነበር። ተቀብላ አሰናበተችው። ደብዳቤውን ወስዳ ለሃይማኖት አልሰጠቻት። እቤት ወሰደችና እሷና ወንድሟ በጋራ የሚተኙበት አልጋ ጎን ያለ ጠረጴዛ ላይ አስቀምጣው ወጥታ ሄደች። እቅዷ ወዲያው ነበር የሰራው። እዮብ ወደ ቤቱ እንደተመለሰ በመጀመሪያ አይኖቹ ያረፉት ጠረጴዛው ላይ እንደ ነገሩ የተጣለው ፖስታ ላይ ነበር። ከፖስታው ጎን ያለው ፖስት ካርድን ሲያይ አይችል እንዶ ምን ይሻላታል ሲል በእህቱ ተማረረ። ለእሷ የተጻፈ እንደሆነ እርግጠኛ ነበር። በዚህ ነገሯ ሁሌም ታበሳጨዋለች። እንዲህ አይነት ነገር ባየ ቁጥር ምንድነው የሚያንዘላዝልሽ ቆይ ሲል ሊገስጻት ይሞክራል። እሷ ግን በሚወድላት ሳቋ ሸውዳ ዝም ታስብሏለች። ደሞ መዝረክረኳ እስቲና አባዬ ቢያዩ ባዩትሽ ምን ይባላል አለና ጎንበስ ብሎ አነሳው። ዞር ያለ ቦታ ላይ አስቀምጦ ፈልጎ ድንገት ግን አይኑ አድራሻው ላይ አረፈ። ለመወድሽ ፍቅሬ ሃይማኖት ይላል። እጆቹ ተንቀጠቀጡበት። ቀስ ብሎ አልጋው ጠርዝ ላይ አረፈ አለና ያለምንም ሀሳብና ይሉንታ ፖስታውን ቀደደው፣ አነበበው። የእናቱን መርዶ የተረዳ ያህል ነበር ደብዳቤው ውስጥ የሰፈረው ሀሳብ ውስጡን በሀዘን የመዘመዘው። ጦር ሜዳ መሃል እንደ ተጣለ አቅመ ደካማ አዛውንት ፍርሃት በልቡ ተራወጠ። ደብዳቤውንም ፖስት ካርዱንም እንደ ጨመደደ ከቤት ተስፈንጥሮ በረረ። ሃይማኖትን ፍለጋ ከነበረችበት ጠጅ ቤት ተንደርድሮ በመግባት እጇን ጨምድዶ ከነቆሎዋ ይዞት ወጣና ከአካባቢው ይዟት ተሰወረ። ሰፈራቸው ወደሚገኘው የባህር ዛፍ ደን ውስጥ ወደዛ
በድንጋጤ ግራ በመጋባትና በመደንዘዝ ነበር ዝም ብላ የተጎተተችለት። የሚፈልገው ቦታ መረሳቸውን ካረጋገጠ በኋላ ምንድነው ብሎ ደብዳቤውን ፖስትካርዱን ፊቷ ላይ ወረወረባት። ይዛ የነበረውን በሰፌድ ያለ ቆሎ መሬት ላይ አስቀመጠችና የወረወራቸውን ወረቀቶች አነሳቻቸው። ምን እያደረክ ነው? ለማንበብ ሞከረች። ምንም አልገባትም። እሱም ማንበብ እስክትረዳ ሊታገሳት አልቻለም። ቆይ ክፍሌ ማን ነው? የቱ ክፍሌ? በእጆችሽ ያንከረፈፍሽው ደብዳቤን የጻፈልሽ ነዋ። የምን ደብዳቤ ለእኔ ተጻፈ? አረ እኔ ምንም የማውቀው ነገር። ንግግሯን ሳጨርስ የሆነ ነገር ትዝ አላት። የኢየሩስ ንግግር። ሁሉን ነገር በኔቴው ያለቻት። አዎ የእሷ ስራ ነው ስትል እርግጠኛ ሆነች። ደግሞ ቢጽፍልኝስ ምን ችግር አለው? ግራ መጋባቷን ወደ ጎን ትታ ራሷን አረጋጋችና ኢየሩስ የጻፈችውን ድርሰት አሳምራ ለመጫወት ተዘጋጀች። እንዴ ምን ማለት ነው? ችግር የለውም ማለት አፈቅርሻለሁ እኮ እያልሽ ነው። እኮ ገብቶኛል። ፍቅረኛ ይሁኝ እያልሽ እኮ ነው። ገብቶኛል አልኩ እኮ። ደግሞስ ቢያፈቅረኝ ምን አለበት? ቆንጆ ልጅ ነው። ሊቋቋሙ አልቻለም። እንዴ እኔስ? አንተ ምን? ቦምብ እንዲፈነዳ ምላጩን ሳበችና አስፈነጠረችው። እኔስ ምን ሆናለሁ? ያው እስካሁን እንደነበርኩ ጓደኛ የሆነ ትቀጥላለህ። እንዴ በቃ አልገባኝም። እንዴት አይገባሽም? እድሜ ልክ እንደማፈቅርሽ እንዴት አይገባሽም? ማፍቀር አንተ እኔን ከመቼ ጀምሮ? ከልጅነት ጀምሮ ነው። አንቺን ካወቅኩበት ቀን ጀምሮ። እና ታዲያ እኔ በምን አውቃለሁ? ብታውቂ ኖሮስ? ባውቅማ ማንም ደብዳቤን እንዲጽፍልኝ አልፈልግም ነበረ አለችው። ከዚህ በላይ ልታሳቅቁ አልፈለገችም። በቃ የተነፈሰው በቂዋ ነው። ተንደርድሮ ተጠመጠመባት። ጉያ ውስጥ ተሸጎጠች። ፍቅራቸው በዛን ቀን በይፋ ተጀመረ። የሚያንሳፍፍ በበረሃ የሚነፍስ ቀዝቃዛ አየር አይነት ፍቅር። ነዋይና ምቾት ባልነካካው ግን ታምሬ በሆነ ፍቅር 2 ዓመታት አሳለፉ። ከዛ በኋላ ግን ያልታሰበ ችግር ተፈጠረ። የሃይማኖት ጫንቃ ድህነትን መሸከም ተሳነው። መንፈራገጥ ፈለገች። መታገል ለእሷ ብቻ ሳይሆን ለቤተሰቦቿም ጭምር። ለዚህ ስትል ምንም ነገር መስዋዕት ማድረግ ቢገባትም እንኳን ላለማፈግፈግ ወሰነች። እስከ መሽ ቆሎ በመሸጥ ባህር ለመሻገር ወሰነች። አረብ ሀገር ለመሄድ ከ7-10 ሺህ ብር እንደሚያስፈልጋት በሰዓቱ ተነገራት። እሷ ግን 500 ብርም አይሞላም ነበር የነበራት። ታሪኳን በተመስጦ ነበር ስከታተላት የነበረው። ቀጣዩንም መስማት በጣም አጓጉቶኛል። ለዛም ይረዳኝ ዘንድ ጥያቄን አስከተልኩ። ታዲያ ያንን ያህል መጠን ያለው ብር ከየት አግኝተሽ ሄድሽ? ጉንጮቿ ላይ ያለ ፈቃዷ የሚንኳልለውን እንባ አበሰችና አጠገቧ ያለውን የውሃ ብርጭቆ አንስታ 2 ጉንጭ በመጠጣት ጉሮሯን አርጥባ ታሪኳን መናዘዝ ቀጠለች። ብሩንማ እንዴት አገኘሁት መሰለህ? በዚህ ምድር ላይ በህይወት በመኖራችን ከምናገኘው ደስታ በላይ በህይወት ለመኖር ስንል በምንከፍለው መስዋዕትነት የሚደርስብን ስቃይና መከራ በብዙ ጥፍ ይበልጣል። ሃይማኖት ከድህነት ለመውጣት ወስናለች። ለዚህ ደግሞ የተሻለ ያለችው ዘዴ ወደ አረብ ሀገር ሚር ነው። ብዙ የምታውቃቸው የሰፈሯ ሴቶች አረብ ሀገር በሚር ለቤተሰቦቻቸው ስለሚልኩት የብር መጠን ዘወትር የምትሰማ ወሬ በጣም እያስቀናትና እረፍት እየነሳት ነው። ታምር ፈጥራም ቢሆን ከሆነ ቦታ ገንዘብ ፈልጋ ይህን ማድረግ አለባት። እርግጥ አረብ ሀገር ስለሄዱ ሴቶች የምትሰማው ነገር ሁሉ መልካምና አጓጊ ብቻ አልነበረም። አልፎ አልፎ ለጆሮ እንኳ የሚቀፍ አስፈሪ ዜናዎች መስማቱ አልቀረም። የከሌ ልጅ ከፎቅ ላይ ተወርውራ ሞተች፣ ከሌ ፈላዋ ተደፋባት መሰል ወሬዎችን መስማቱ አስፈርቷታል። ቢሆንም ግን ሀሳቧን ሊያስቀይራት አልቻለም። ስለዚህ እቅዷን ለቤተሰቦቿም ለጓደኞቿም አወጀች። እዮብም ሰማ። ሀይሚ ግን ምን ነካሽ? ምን ነው? ምን ነካኝ? እንዴት ነው አረብ ሀገር የምትሄጂው? ለዛውም እኔን ጥልሽ? ታዲያ እድሜ ልኬን ቆሎ ስሸጥ ልኑር እንዴ? እንደዛ ማለት አይደለም። ስራ መቀየር እኮ ትችያለሽ። ምን አይነት ስራ? የባንክ ቤት ስራ አስኪያጅ ነው ወይስ የወረዳ አስተዳዳሪ? እየቀለድኩ እኮ አይደለም። እኔም እየቀለድኩ አይደለም። ድሃሙን በጣም ሰልችቶኛል። አንድ አመት ስጭኝ፣ እኔ ሰርቼ ይሁን የተሻለ ንግድ የምትጀምሪበትን ብር አገኝልሻለሁ። በዛ ላይ ትምህርትሽንም ጨርሺ። ካሁን ወዲህ ምንም መጠበቅ አልችልም። ደግሞም ትምህርት ላይ ያለኝን ተስፋ ታውቀዋል። ስለዚህ ባካ አታርክመኝ። እሺ፣ መሄጃ ብሩን ከየት ልታመጩ ነው? እፈልጋለሁ፣ ከሆነ ቦታ ማግኘት አለብኝ።
እንደውም የምትወደኝ ከሆነ አላሜን ለማገዝ ረዳኝ። ገንዘብ እንኳን ልታገኝልኝ ባትችል ቢያንስ ባሰበክ ጊዜ። እንደዚህ ነበር የማኖትን ወደ አረባ ሀገር መሄድ በተመለከተ ከዮብ ጋር ተነጋገሩት። ከዛም ዮብ አሰበበት። በቤተሰቦቹም ሆነ በእቱ በኢየሩስ በኩል ሐሳቡን ሊያስቀይር ጣረ፣ ግን አልተሳካለት። ከዛም ተስፋ ቆረጠ። በቃ ሐሳቡን አስቀይሮ እንድትቀር ማድረግ ካልቻለ እንዲሳካላት ሊያግዛት ወሰነ። ለክፉ ቀን ብሎ ከዚህም ከዛም የወሻሸቀውን ብሮች ሰብስቦ ቢቆጥር ከ1500 ብር አልበለጠም። ተጨማሪ ብር መፈለግ አለበት። ለዚህ ምን ማድረግ እንዳለበት ከሳምንት በላይ አሰበ፣ ተዘጋጀ። በመጨረሻም ወሰነ። ቀኑ እሁድ ነው። ለሊት 8 ሰዓት ላይ ሹልክ ብሎ መኝታውን በመልቀቅ ከቤት ወጣ። የለበሳቸው ልብሶች ወደ ጥቁር የሚያደሉና ከጨለማው ጋር የተስማሙ ናቸው። እንደዚህ የለበሰው ሆነ ብሎ ነው። ጨለማ ጨለማውን በጥንቃቄ እየተራመደ ያቀደበት ቦታ ደረሰ። ይህንን ስራ ለመስራት ከሶስት ቀን በላይ ጥናት አድርጓል። ለመዝረፍ አዎ። የቤቱን አጥር በጀርባ በኩል ዞረና በመንጠላጠል ዘሎ ገባ። ቀጥታ ዋናውን የሆቴል ቤት ተወና ፊት ለፊት በራፉን ተጠግቶ ከተሰራ ቆጥ ውስጥ የተኙትን ዘበኞች እንዳይቀሰቀስ እየተጠነቀቀ ወደ ጓሮ ዞረ። በመደዳ ከተደረደሩት መኝታ ክፍሎች መካከል የመጀመሪያውን ተጠጋ። አዎ፣ ያ ክፍል የካሻሪዋ መኖሪያ ነው። ቀንም ሆነ ማታ እስከ ውድቅት ሌሊት በሆቴሉ የተሸጠው የምግብ የመጠጥም ሆነ የአልጋ ኪራይ የሚቀመጠው እዛ አሁን እዮብ የቆመበት ክፍል ውስጥ ነው። የሶስት ቀን ሽያጭ አንድ ላይ ካጠራቀመች በኋላ ነው ባንክ የምታስገባው። ይሄን ያውቃል። አሁን ካሻሪዋ ክፍሏ ውስጥ እንደሌለችም ያውቃል። እዚህ ሆቴል ውስጥ በሚገኝ ሌላ ክፍል ሆቴሉን የሚያስተዳድረው ልጅ ጋር የጦፈ ፍቅር ውስጥ ነች ያለችው። እናም እዚህ በሆቴሉ ባለቤቶች የተሰጣት ክፍል ውስጥ የምታድር አስመሰላ ሰው ሁሉ ሲተኛና ግቢው ጭር ሲል ዘበኞች እንዳያዩት ተጠንቅቃ ወደ ፍቅረኛዋ ማደሪያ ትሳባለች። ከዛ የልቧን ከውና ውድቅት ሌሊት ላይ የወፎች ጩኸት ሲሰማ ሰው ከመነሳቱ በፊት ወደ ክፍሏ ትመለሳለች። ይሄ ዘወትር ተግባሯ ነው። እዮብ ይህን ጉዳይ በደንብ ያውቃል። የክፍሉን ቁልፍ ለመገንጠልም መታገል አያስፈልገውም። ቁልፉን ይዟል። የእሷን ቁልፍ በድብቅ ወስዶ ያስቀረጸው ከሁለት ቀናት በፊት ነው። ይህንን ሁሉ ማድረግ የቻለው እዚህ ሆቴል በአስተናጋጅነት ስለሚሰራ ነው። ካሻሪዋን በጣም ስለሚቀርባትም ነው። ላለፈው አንድ ዓመት አብሯት ስለሚውልና አብሯት ስለሚያመሽ ነው። ሚስጥረኛ ጓደኞች ስለሆኑ ነው። ግን አሁን ሊከዳት ነው። ለፍቅረኛው ለሃይማኖት ሲል እሷን ሊያሳቅቃት ነው። እርግጥ ብሩ ስለጠፋበት የከፋ ነገር እንደማይደርስባት ያውቃል። ምክንያቱም የሆቴሉ ባለቤት አጎቷ ነው። በራፉን ከፍቶ ወደ ውስጥ ገባ። የክፍሉ ማብሪያ ማጥፊያ የት አካባቢ እንደሚገኝ በእርግጠኝነት ቢያውቅም ሊያበራው ግን አልፈለገም። ከውጭ ትኩረት ይስባልና እኪሱ ያለውን ሞባይል አወጣና መብራት አበራ። ወደ ታች አዘቅዝቆ ወደ ኮሜዲኖ አቅጣጫ በማስተካከል አልጋው ጠርዝ ላይ አስቀመጠና ወደ ኮሜዲኖ ተጠጋ። በርከክ አለ። በኪሱ ይዞ የመጣውን መፍቻና መሮ በማውጣት ቁልፉን ለመፈልቀቅ ይታገል ጀመር። ያሰበውን ነገር ለማድረግ የ14 ደቂቃ ጥረት ጠይቆን ነበር። በመጨረሻ ተሳካለት። እናም ከፈተው። ኮሜዲኖ ውስጥ ያለው የብር መጠን እሱ ከሚፈልገው በላይ ነው። ሁሉንም ለመውሰድ አልፈለገም። አንድ ጥቅል አወጣና የኮት ኪሱ ውስጥ ከተተ። ባይቆጥሮም 10,000 ብር እንደሆነ ያውቃል። የተቀረውን ብር እዛው ትቶ የኮሜዲኖን መዝጊያ መልሶ ዘጋውና የቤቱን በራፍ ቆልፎ በገባበት መንገድ ወጣ። ሁሉ ነገር እንዳሰበውን ይሆንለት፣ ግን ደስታ አይሰማውም። የሆነ ቅር ያለው ነገር አለ። የሆነ የተሳሳተው ነገር እንዳለ ቀልቡ እየነገረው ነው። ቢሆንም በሰላም ከአካባቢው ራቀ። ወደ ቤቱ መግባት አላሰኘውም። ዝም ብሎ እግሮ ወደ ወሰደው ሲሄድ ራሱን እነ ሃይማኖት ቤት አጠገብ አገኘው። በጣም የተገረመው ጥግ ይዞ የእነ ሃይማኖትን የኮሽማ አጥርና የመብራት ፖል ተገን በማድረግ ጨለማውን ተከልሎ በመቆም ስላደረገው ነገር ማሰላሰል ጀመረ። ምን ያህል በወዳት ነው ሲል ደነቀው። ተደንቆ ሳይጨርስ ግን የመኪና ድምፅ የሰማ መሰለው። አዎ እውነቱን ነው። ራሱን ወደ ጨለማው ይበልጥ ሸጎጠ። መኪናዋ ወደ እሱ ቀረበችና እነ ሃይማኖት በራፍ ጋር ስትደርስ ቆመች። የመኪናው ገቢና በራፍ ተከፈተ። አይኖቹን ማመን ነው ያቃተው። ከመኪናው የወጡትን ሰውዬ በቅርብ ያውቋቸዋል። የ65 ዓመቱ አዛውንት አቶ ግርማ ናቸው። ቀጣሪው እንዴ ከመቼ ሆቴላቸው መዘረፉን አውቀው እሱም ወደዚህ እንደመጣ ገምተው ተከተሉት። ግራ ገባው። ከተሸጎጠበት ወጥቶ ሊፈረጥጥና
ይዛውን ጠልጥለው ለፖሊስ ያስረክቡት በፊት ለማምለጥ አሰኘው። ግን ትንሽ መታገስ ፈለገ። መታገሱ ትክክል ነበር። ሌላ ያልጠበቀውን ታምር እንዲያ ያደረገው። ሌላ ሰው የሌላውን ጋቢና በራፍ ከፍቶ ወጣ። ሃይማኖት ነበርች፣ የራሱ ሃይማኖት። በዚህ በውድቅት ለሊት በዘጠኝ ሰዓት ከዚህ ሽማግሌ ጋር ምን ተሰራለች? አቶ ግርማን በቅርበት ያውቃቸዋል። ከእድሜያቸው በጣም ያነሱ ቀላል ሽማግሌ ናቸው። ገና ለገና ገንዘብ አለኝ በማለት ጮርቃ ልጃገረዶችንና ብዙ ባለትዳሮችን ሳይቀር በማማገጥ ይታወቃሉ። እዮብም በዚህ ተግባራቸው በደንብ ያውቃቸዋል። ግን መቼም በእኔ ህይወት ውስጥ ይመጣሉ ብሎ ለደቂቃዎች አስቦ አያውቅም። እንዴት ተደርጎ ለዞም ከሃይማኖት ጋር? አቶ ግርማ ሃይማኖትን ተጠጓትና እጃቸውን ትከሻዋ ላይ ጣል አደረጉ። እሷ አንገቷን እንዳቀረቀረች ሁለት እጆቿን አጣምራ እርስ በርሳቸው ታፍተለትላለች። ቀስ በቀስ ሁለቱም ጎን ለጎን እየተራመዱ ወደ እሱ ቀረቡ። አንድ ሜትር ያለ ርቀት ብቻ በማዕከላቸው ሲደርስ ቆሙ። በቃ ይመለሱ። እሺ እመለሳለሁ፣ ይኸው ብርሽ ብለው የተወሰነ ጥቅል ብር እጇ ላይ ያስቀመጡላት። ያው እንደተነጋገርነው 3000 ብር ነው። ያው ከመሄድሽ በፊት አንድ ሁለት ቀን መድገም እንችላለን። እሺ ከከፈሉ? ከፍልሻለሁ፣ ግን እንደዚህኛ አይሆንም። ዛሬ ይሄን ያለ ከፈልኩሽ ድንግል ስለሆንሽ ነው። በእውነቱ በጣም ነው ያስደሰሽኝ። እና የምንደግም ከሆነ የተወሰነ ብር ሰጥሻለሁ፣ ያው ለጉዞሽ ይጠቅምሻል። እሺ እንዳሉት ይሁን፣ በቃ አሁን ልግባ። ድክምና ድንዝዝ ባለ ድምፅ መለሰችላቸው። እሺ ግቢ የኔ ጣፋጭ አሉና ጎንበስ ብለው ግንባሯን በመሳም ወደ መኪናቸው ተመለሱ። ሞተሩን አስነስተው ተፈተለኩ። ሃይማኖት ከቆመችበት አልተንቀሳቀሰችም። እዮብም እዛ የተወሸቀበት ቦታ ነው። ሃይማኖት ወደ ቤቷ መግባት ሲገባት እዛ የቆመችበት ቦታ አጥሩን ተደግፈ ያለ ድንጋይ ላይ ቁጭ ያለች። የሳግ ድምፅ ይሰማዋል። አዎ እያለቀሰች ነው። ወይኔ እዮብ፣ ይህን ኃጢአቴን ብታይ ምን ትለኛል? ለዚህ 3000 ብር ስል እንደከዳው ብታውቅ ምን ያህል ትጠየፈኝ። እዮብዬ ይቅር በለኝ አለል፣ ግን እንዳትረግመኝ። ከረገምክኝ ህይወቴ ጠቅላላ ጨለማ ይሆናል። አዎ ከረገምክኝ እግዚአብሔር እንደሚሰማ አውቃለሁ። አደራ የኔ ማር፣ እስከ ዛሬ ላሳለፍ ነው የልጅነት ፍቅራችን ስትል አታድርገው። በመንሰቀሰቅ ለብቻዋ ከጥቁሩ ሰማይና ከሌሊት መናፍስቶች ጋር እያወራች ነው። ጸጸቷን እየተናዘዘች ነው። እሷ ባታውቅም እዮብም እየሰማት ነው። ግን እሷ በዚህ ሰዓት እየተሰማት ካለው ሐዘንና ጸጸት በላይ እሱ እየተሰማ ያለው ሐዘን ይበልጣል። አላዘነባትም፣ አሳዘነችው እንጂ። በእሷ አላፈረባትም፣ በራሱ ድህነት ተሸማቀቀ እንጂ። ሊገፈትራት፣ ሊረግማት፣ ሊደበድባት ወይም ሊገርላት አልዳዳውም። እንደውም ብቻ ያለው ከተደበቀበት ወጥቶ አቅፎና ጉያው ሸጉጦ ሊያባብላት እንጂ። ግን ወኔ ከየት አምጥቶ በዚህ ሰዓት ብታየውስ ምን ያህል ትደነግጣለች። ስለዚህ ባለበት እንደ በድን እንደ ደነዘዘ ተነስታ ወደ ቤቷ እስክትገባ ጠበቃት። ሃይማኖት ወደ ቤት ከገባችም በኋላ ከድንዛዜው በቀላሉ ለመንቃት አልቻለችም ነበር። የንጋት ወጋገን እስኪታይ መንቃት አልቻለችም። ከነቃ በኋላ ወደ ቤቱ ተመለሰ። 11 ሰዓት ሆኖ ነበር። ልብሱን አውላልቆ ፒጃማውን ቀይሮ አልጋው ላይ ወጣ። እህቱ የአልጋውን አንድ ጠርዝ ይዛ በትልቅ እንቅልፍ ውስጥ ወርቃ ታንኮራፋለች። ሌሊቱን ሙሉ ያልተኛ ቢሆንም እንቅልፍ ሊወስደው አልቻለም። እንዲሁ ሲገላበጥ አንድ ሰዓት ሆነ። ከጎኑ የተኛችው ኢየሩስ ስትነሳ ተከትሏት ተነሳ። አዎ አሁኑኑ ሃይማኖትን ማግኘት እንዳለበት ተሰሙ። ሌሊት ስለተፈጠረው ጉዳይ ለጊዜው ምንም ሊላት ባይችልም እንዴት እንደሆነች አይኗን አይቶ ብሩን ሊሰጣት ፈለገ። ብሩን ካስቀመጠበት አነሳና ፒጃማ ውስጥ ከተተ። ሞባይሉን መፈለግ ጀመረ። ያው ሰፈሯ ሲደርስ በራፋቸውን ከማንኳኳት ይልቅ ደውሎ ቢጠራትና ወጥታ ብታናገረው እንደሚሻል ገምተ። ሞባይሉን ግን በቀላሉ ማግኘት አልቻለም። ለብሶት የነበረው ጃኬትም ሆነ ሱሪን አራክፎ በረበረ። የለም፣ ትዝ አለው። አዎ ለማብራትነት ሲጠቀምበት ነበር። ለዘረፋ የገባበት ክፍል አልጋ ጠርዝ ላይ ያስቀምጡት የኮመዲኖውን ቁልፍ ለመገንጠል እየሞከረ እንደነበር ትዝ አለው። አዎ ሲወጣ ስለ ሞባይሉ እንዳላሰበም ትዝ አለው። ቅድሙኑ ስራውን ጨርሶ ሲወጣ ለምን ቅር እያለው እንደነበር አሁን ገባው። በቃ አክትሞለታል። ተንደርድሮ ከቤት ወጣ፣ በሩጫ ወደ ሃይማኖት ቤት። ለምንም ሳይጨነቅ በራፋቸውን አንኳኳና አስጠራት። ቀና ብላ በሙሉ አይኗ ልታይ አልቻለችም። አካባቢው ይዟት ዞር አለ። ሁለቱም በዝምታ እንደተዋጡ ነው። የእሷ አይኖች አባብጠዋል፣ ውስጣቸውም ከተገቢው በላይ ቀልተዋል። ምን ሆነሻል ይላት አልደፈረም።
ብቻ 10 ሺህ ብሩን እጇ ላይ ቁጭ አደረገላት። እንደ ሐውልት በድንጋጤ ይፈዛ ምንድነው አለችው። ብር ያስፈልግሻል። ኬት አገኘው? ባለማመን ጠየቀችው። እሱ ያሳስብሽ አደራ ግን ስትሄጂ በገይ መንገድ መሆኑን አረጋግጪ። የኤጀንሲዎች ህጋዊነትን አጣሪ። እሱ ችግር የለም ግን እርግጠኛ ነኝ ይህንን ብር ለማግኘት ያልሆነ ነገር አልሰራም አይደል? ጠየቀችው። ግን ውስጧ እርግጠኛ ነበር። ይህን ያህል ብር በትክክለኛው መንገድ ኬትም ሊያመጣ እንደማይችል ታውቃለች። በጸጸት ላይ ጸጸት ጨመረባት። እንደዚህ እንደከዳውት ቢያውቅ ለኔ ሲል እንዳያደርግም ነበር ስትል ራሷን ጠየቀች። እዩ ይህንን ብር ልቀበል አልችልም። ብሩን ለመመለስ እጇን ወደ እሱ ዘረጋች። ይኸውልሻይም እኔ የምፈልገው እንድታሳምኝኝ ነው። አረብ ሀገር ሄድሽ እቅድሽን ከግብ አድረሰሽ ቃል በገባሽልኝ መሰረት ከሁለት ዓመት በኋላ መተሽ እንድታገብኝ ነው። ግን እኮ እኔ ላንተ መገባ ልጅ አይደለሁም እኔ። እንቧ ተዘረገፈ። አላስጨረሳትም። ጎተታትና ወደ ራሱ በመሳብ ከሰውነቱ አጣበቃት። ጉንጮቿን እየሳመ እኔ በጣም ነው ማፈቅርሽ፣ ስለዚህ ምንም መጥፎ ነገር ብትሰሪ ለኔ የሚታየኝ ግን ጥሩ ጎንሽ ብቻ ነው። ሁሌም አንቺ ይቅር ለማለት ዝግጁ ነኝ። ከምታስቢ በላይ ነው ማፈቅርሽ። እንደደረስሽ ደውይልኝ። እንዴ ሰሞኑን አብረን አይደለም እንዴ የምናሳልፈው? አይመስለኝም። ማለት እሱ ለነግርሽ አልችልም፣ ግን ምንም ቢፈጠር ምንም ከመንገድሽ ወደ ኋላ እንዳታፈገፍጊ። አየሽ ሀይሚ፣ ቅድም እንዳልኩሽ ምንም ክፉ ነገር ብትሰሪ ይቅርልሻለሁ። ይህን ብር ለማግኘት የከፈልኩትን መስዋዕትነት መና ካስቀረሽ ግን መቼም ፊቴን አታይም። እየነፈረቀች ተሰናበተችው። እየመረረው ተለይቷት ሄደ። ከሶስት ቀን በኋላ እሱ በዘረፋ ወንጀል ወደ ወህኒ ሲወረወር፣ ከአስር ቀን በኋላ እሷ ድንበር ተሻግራ ህልሟን ለመኖር ወደ ኩዌት በረረች። እንግዲህ የአሁኗ ሃይማኖት ከዚህ በላይ በባለፈ ትዝቷ ላሰቃያት ስላልፈለግኩ ቀጣይ ታሪኳን በሌላ ጊዜ ልትነግረኝ ተስማምተን ከነበረችበት በረንዳ ዊልቸሯን እየገፋው ወደ ሳሎን አስገቧትና ወደ መኝታ ቤቷ አስገብታ እንድታሳርፋት ለሰራተኛዋ አስረክቢያት በተደበተ ስሜት ግቢውን ለቅቄ ወጣው። ሃይማኖት በስደት ባሳለፈችባቸው ያለፉት 8 ዓመታት እዮብን አልከዳችውም። ካንተ የተሻለ ሀብታም ጠብሻለሁና አጠብቀኝ ብላም አልደወለችለትም። ያን ሁሉ ዓመታት እንዳፈቀረችው ነበር። ስለሱ እንዳለመችና እንዳሰበች ነበር። ከምታገኘው ገንዘብ ቆንጥራም ትልክለን ነበር። ምንም እንኳ እዩ በምትልክለት ንብር በአጠቃላይ አንድ ሽራፊ ሳንቲም ሳይነካለት በራሷ በሃይማኖት ስም ባንክ ሲያጠራቅምላት የከረመ ቢሆንም ግን ችግሩ ሌላ ነበር። ማለት እዮብን በተመለከተ ቃሏን አለመጠበቋ ነው። በ2 ዓመት እመለሳለሁ ብላ ምላና ተገዝታ የሄደችው ልጅ ድፍን 8 ዓመታት በስደት ማሳለፏ ነው ችግሩ። የመጀመሪያዎቹን 3 ዓመታት የወላጆቿን ቤት አስፈርሳ በአዲስ መልክ ስታስገነባ፣ ቀጥሎ ቆይ ወንድሞቼ ላቋቁም ስትል፣ እሱን ስትጨርስ ደግሞ ለራሴ ትንሽ መቋቋሚያ ገንዘብ ላጠራቅም ስትል 8ቱ ዓመት እንደዋዛ እብስ አለ። እዮብን በእነዚህ ዓመታት ውስጥ እሷን ማለም አላቋረጠም። ከዛሬ ነገ ትመጣለሽ ብሎ እሷን መናፈቅ ሰልችቶት አያውቅም። ከዛሬ ነገ እመጣለሁ ብላ ቃሏን አለማክበሯም ተስፋ አስቆርጦት ፊቱን ወደ ሌላ ሴት አዙር አያውቅም። እርግጥ የመጀመሪያዎቹን 2 ዓመታት እስር ቤት ነው ያሳለፈው። እሷ ወደ ስደት የሄደችበትን ብር በመስረቁ የተነሳ መታሰሩ አልከፈውም። ተረጋግቶና ሰከን ብሎ ስለ ሕይወቱና ስለ ወደፊቱ እንዲያስብና እንዲያቀድ ረድቶታል። በተጨማሪም ለዛ ስር የዳረገው ማጣቱ እንደሆነ በደንብ ገብቶታል። እናም ከዚህ አስጠሊታ ድንን ለመላቀቅ ቁርጥ ውሳኔ እንዲወስን አድርጎታል። ከእስር ቤት እንደወጣ ቀጥታ ወደ ንግድ ነው የገባው። ለዛ ደግሞ አብሯት ታስሮ የነበረ አንድ ሀብታም ነጋዴ እዛ እስር ቤት ውስጥ በነበራቸው መልካም ግንኙነት የተነሳ የንግዱን ዓለም እንዲለምድ እጅጉን አደረገው። ስራውን የሚጀምርበት ገንዘብን በማበደር ጭምር። እሱም ያገኘውን እድል አላባከንም፣ በደንብ ተጠቀምበት። ሐሳቡ ተሳካ። የሚኖርበት ቤትም ገነባ፣ የሚነዳው መኪና ገዛ። ከአንድ ነገር በስተቀር ምኞት ሁሉ እውን ሆነ። የጎደለችው ሃይማኖት ብቻ ሆነች። ከዚህ ቀጥሎ ያለውን ታሪክ ቀጥታ ከራሷ ከሃይማኖት አንደበት አድምጡት። በሰው ሀገር ባሳለፍኩባቸው እያንዳንዱ ቀናት እዮብ በእኔ ሕይወት ውስጥ ነበር። እኔን ይጠብቅ ነበር። የራሱ የሆነ ቤት ሰርቶ ሙሉ የቤት እቃ ሟልቶ ሙሽራ ብቻ ይጠብቅ ነበር።
በሱም ነደም ያቺ ሙሽራ ከኔ ውጪ ሌላ ሴት መሆን አትችልም ነበር። በየቀኑ ይነዘንዘኛል። ሁሉ ነገር እርግፍ አድርገሽ ባዶ እጅሽ ነይልኝ ይለኛል። እኔ ደግሞ ይሄን ሁሉ አመት እዛ ኖሬ ከቆይቴ ጋር የማይመጣጥን ብር ይዤ እንዴት ስል አመታቶች አለፉ። ከዛ ራሱ ያለውበት ድረስ መጣ። ኩዌት ድረስ ሳይነግረኝ ስለመጣ በጣም ነበር የደነገጥኩት። መምጣቱ እንደነገረኝ ከነበርኩበት ጎሬ ወጥቼ አገኘሁት። ልብሶቼን ለመውሰድ እንኳን ተመልሼ ወደ አሰሪዎቼ ቤት እንድመለስ አልፈቀደልኝም። አንጠልጥሎኝ ይዞኝ መጣ። የዛሬ 8 ወር አካባቢ እናቴ ልላለች መረቀችው። እኔም ደስ አለኝ። በዛ ላይ ዮ እኔ ካሰብኩት በላይ በኢኮኖሚ ጎልብቶና ሀብታም ሆኖ ነበር የጠበቀኝ። ወዲያው ለማጋባት ወሰንን። ቀን ተቆረጠ። እሱም ቤት እኛም ቤት ድግስ ተጣጣፈ። ቀኑ እየበረረ መጣ። ለሰርጋችን 4 ቀን ቀረው፣ 3 ቀን ቀረው፣ 2 ቀን ቀረው። በዚህ ጊዜ ከሃይማኖት አይኖችም ባመንጭቶ በጉንጮቿ ላይ ዝም ብሎ ይወርድ ነበር። ከጥልቅ ሐዘን የመነጨ እንባ ከሰማያ ሰማያት ከነጎድጓዳማው መብረጋ ተቀይጦ ወደ ሃይማኖት ልብ ሰነጣጥቆ የገባ ጨለማ ሐዘን ያፈለቀው እንባ። ሳላስበው የእሷ ሐዘን ሐዘን ይሆነ። እሷ ጉንጭ ላይ የሚንኳለለው እንባ እኔም ጉንጭ ላይ ታየ። ይቅርታ እንዳልኩ ለሰርጋችን 2 ቀን ሲቀረው እዮብዬ ደወለልኝና ተገናኘን። በጋራ የምንከውናቸው ጉዳዮች ስለነበሩ ነበር የተገናኘ ነው። የአዳራሽ ጉዳይ ዝግጁ መሆኑን ቦታው ድረስ በመሄድ አረጋገጥ። ከዛ ለእሱ የተዘጋጀ ሱፍ ልብስ ሰፊ ቤት ሄደን ወሰድን። ሰርጋችን የሚያደምቁልን ባንድ አነጋግረን ስለነበር እነሱን አግኝተን ተገቢውን ቀብድ ከፈልን። አንድ ሆቴል ጎራ ብለን ምሳ በላን። ከዛ ብዙ ዞረን ስለነበር ሁለታችንም ደከመን። እዛው ምሳ በበላንበት ሆቴል አልጋ ይዘን አረፍ ለማለት ተስማማንና አደረግነው። በዚህ ጊዜ ሳቅ ተናነቃት። ለደቂቃዎች አለቀሰች። በትዕግስት ጠበቅኳት። እነገር መሃል ልክ ቤርጎ እንዳይገባል ነበር ዶፍ ዝናብ መዝነብ ጀመረ። ከልጅነቴ ጀምሮ ዝናብ ሲዘንብ ፈራለሁ። ዝናብ ሲዘንብ አልወድም። ቢሆንም ያን ዕለት ስለ ፍራቻዬ ማሰብ አልፈለኩም። ደስ ይላል ስለ ራሴ ነገርኩት። በዶፍ ዝናብ ውስጥ ቢሆንም ጸጥ ባለ ክፍል ከፍቅረኛ ጋር ቅፍቅፍ ብሎ መተኛት ልዩ ነበር። ስሜቱን ልነግራችሁ ፍጹም የሚያንሳፍፍና ምነው ዘላለማዊ በሆነ የሚያሰኝ ነበር። በዛ ላይ እስከዛን ቀን ድረስ ከፍቅረኛ ጋር ሲፈጽመ ነበር እና በወቅቱ በመሀከላችን የነበረው ግለት ልነግራችሁ ጣር ነበር። ፍጹም ጣፈጥ። እኔ ሁሉ ነገር እንዲሁም ፈለግኩ። በቃ ድንግል ሆኜ ደምሻሹ እስከ ሰርጌ ቀላ ቆየው አልን ነገር ድሮ ነው ለዛ ሽማግሌ የሸጥኩት። ምን አሰቃየኝ አልኩ። እዮብዬ ግን አልተስማማ። ለእኔ ድንግል ነሽ፣ ስለማፈቅርሽ ይህንኑ ዘመን በትዕግስት ጠብቄሻለሁ። አሁንም ተጨማሩ ለቀናቶች መታገስ አቅተኝም። ስለዚህ አሁንም አለ ይበልጥ አፈቀርኩት። ይበልጥ እድለኛ እንደሆንኩ ተረዳው። እግዜር የአመታት ስቃይ በደስታ ለውጦ ስለፈለገ ነው እዮብዬን የሰጠኝ ብዬ ከልብ ያመንኩ እና ይህን ሁሉ አመት ስላልጠበቅኩት ተጸጸጠ። እሺ ወይንን ጠጣልኩት። ትንሽ አንገራገርና ሁሉን ነገር እንቢያልልሽም ብሎ የመኝታ ቤቱ መጥሪያ ተጭኖ አስተናጋጁን ጠራና አዘዘ። በፍቅር መጠጣት ጀመር። በሳቅ በጨዋታ በመሳሳቅ ቆየ። በመጨረሻው እዮብዬን አሸነፍኩት። የፍላጎቴም ተሞላ። የፈለኩት ፍቅር ሰራ። ለመጀመሪያ ጊዜ ከእዮብዬ ጋር ወይ በጣም ልዩ ነበር። ሁሉ ነገር ጣፋጭ ነበር። ሲጨልም ነበር ከሆቴል ወጣ ነው። መጀመሪያ እኔን እቤቴ ማድረስ ስለነበረበት ወደ እኔ ቤት ነበር እየተጓዝን ያለ ነው። ግን በማን ስህተት እንደሆነ አላቅም፣ ከአንድ ሚኒባስ ጋር ተላተመንና ጉዟችን ተገታ። ከአስር ቀን ራስን መሳት በኋላ ስነቃ ሆስፒታል አልጋ ላይ ተሰትሬ ነበር። እዮብዬ እንዴት እንደሆነ ስጠይቅ እንዳመለጠኝ እንደ ሞተ ነገሩኝ። ጣውጣዬ በዛም አላበቃ። ድሮም በቋፍ የነበረችው የማይል ያንን የመሰለ የእኔ የልጇን ሰቅጣጭ አደጋ መቋቋም የምትችል ስላልነበረች በማግስቱ ለእኔና ለእዮብዬ ሰርግ የተደገሰው ድግስ ለማየ ለቅሶ አለ እና እኔ ይኸው እንደዚህ ሆኜ በህይወት አለው እና ሁለን ነገር አስባለሁ። ምነው በዛች በመጨረሻ ቀን እዮብን ወይም ባላስጠጣሁት ኖሮ አደጋው ላይደርስ ይችል ነበር። እኔም እንዲህ አጓጉልም አልሆንም፣ እሱም ሆነ እናቴን አላጣቸውም ነበር እያልኩ በማሰብ ጥልቅ ድረስ የሚሰማ የሚሰነጣጥ ቅመም ያለው ገሃነማዊ ጸጸት ጸጸታለሁ። ደግሞ መልሼ መጠጡን ባንጠጣ ፍቅር አንሰራም ነበር። ያ ባይሆን ደግሞ ዛሬ እዮብዬ ልጅ በማህፀኔ አይኖርም ነበር። እኔም ለመኖር አንድ ብቸኛ ምክንያት አላገኝም ነበር እያልኩ ለመጽናናት እሞክራለሁ። እንዴ ቆይ አሁንም እርጉዝ ነሽ እንዴ?
በገረሚታ ጠየቅኳት። አዎ ሶስት ወር እርጉዝ ነኝ። እዮብዬን በማህፀን ይዣለሁ። ለዛ ነው እንዲህ ሞኝ እየኖርኩ ያለሁት። አየህ መኪና አደጋ ሲደርስብህ የሚያጋጥም ድንጋጤ፣ የምትጋፈጠው ህመም፣ የሚያደርስብህ የአካል ጉድለት በራሱ ሲሆን ነው። ግን በዛ ብቻ አበቃ። ከሲሆኑ በስተጀርባ ሌሎች ብዙ ሀዘንና መከራዎች ያስከትልብሃል። ንብረት ይወድማል። የበፊት ስራ በደረሰብህ ጉዳት ምክንያት መስራት ስለማትችል ስራ አጥ ትሆናለህ። አንተም ሆንክ ቤተሰብህ ድህነት ላይ ትወድቃላችሁ። በዛም የተነሳ ኑሮ ሊፈርስ ይችላል። ብዙ ብዙ ጣጣዎች አሉ እና የመኪና አደጋ የሰው ልጅ ላይ የሚደርስ አሰቃቂ መርገምት ነው፣ ከገሃነም የሚዘንብ መቅሰፍት ብላ ንግግሯ እንደመደመች፣ እኔም ከዛ በላይ ቁስሏን እየጎረጎርኩ ላሰቃያት አልፈለግኩም። ብፈልግም የእሷ ሀዘን ሙሉ ለሙሉ ስላልተጋባብኝ ጉልበቴ ሙሉ በሙሉ ተሟጦብኝ ነበር። ይታያችሁ እቺ ምስኪን 8 ዓመት ሙሉ በሰው ሀገር በስደት ስትንከራተት ኖራ፣ በዛም ቆይቷ ከብዙ ብዙ አደጋዎች ተርፋ እፎይ ልትል ስትል በእንዲህ አይነት ሁኔታ ሁሉ ነገር ድምጥማጡ መጥፋቱ ያማል፣ በጣም ያማል። ከእንደገና አሁን ያለችበት ሁኔታዋን አስተዋልኩ። የደረሰባት አደጋ ፊት ለፊቴ ከኔ አንድ ሜትር ራቅ ብላ ዊልቸር ላይ የተቀመጠችው ሃይማኖት ከዚህ በፊት እንደነገርኳችሁ እድሜዋ 20ዎቹ መጨረሻ አካባቢ ይመስለኛል። ወፍራምም ቀጭንም ያልሆነ የሰውነት መጠን አላት። ሙሉ ሰማያዊ ጉርድ ቀሚስ ለብሳለች። ሁለቱም እግሮቿ የዊልቸሩ የታችኛው እግር ላይ በድን ሆኖ አርፏል። ጥቅም አልባ ናቸው። ነገሮችን ሁሉ የምትከውነው በግራ እጇ ነው። ቀኝ እጇ ከክርኗ በታች በቦታው ስለሌለ የቀሚሷ እጅጌ ዝም ብሎ ብቻውን ይንጀላጀላል። ሶስት የታችኛው የፊት ጥርሶቿ ወልቀው በአርቲፊሻል ወርቅ ተተክተዋል። ከሁሉም በላይ ግን የፊቷ ፈገግታ እስከ ወዲያኛው የተዘረፈባት ይመስላል። ከተቀመጥኩበት ተነሳውና ማስታወሻ ደብተሬን በመክደን ወደ እሷ ቀረብኩ። ዊልቸሯን እየገፋሁ ወደ ቤት ይዣት ገባሁ። እንደ ሰሞኑ ሳሎን ስደርስ አልቆምኩም፣ ወደ መኝታ ቤት ይዣት ገባሁ። ከዊልቸሩ ላይ ሰቅስቅ ያነሷትና እንደ ሕፃን ልጅ ሙሉ በሙሉ አቀፍኳት። ከወገቧ በታች ያለው የሰውነቷ ክፍል ሙሉ በሙሉ በድንና ስርዓተ ነርቧ የተቆረጠ ነው። ቀስ ብዬ አልጋ ላይ አስተኛዋት። አመሰግናለሁ አለችኝ። ምንም ሳልላት በጸጥታ እቤቱን ለቅቄ ወጣሁ። ሄድኩ፣ ከዚህ ሀዘን ርቄ ሸሸው። እሷ እንዲገባ ስላልፈለገች ነው እንጂ ባህሪ ውስብስብ እንዳልሆነ አውቃለሁ። በቃ አንድን ነገር በትክክል እንድሰራው ከፈለግሽ ከዛ ቀጥሎ የምሰራው ምን እንደሆነ አትንገሪኝ። በቃ ይቺው ናት የኔ ባህሪ ፎርሙላ። በቃ ወክ እንድናደርግ ከፈለግሽ ወክ እናድርግ ብቻ በይኝ። ወክ እናድርግ እስኪ፣ በዛውም ባለፈው ያየው ጫማ እንገዛለን ካልሽ ስለ ወኩ ማሰብ አልችልም። የጫማው ሱቅ ጋር ለመድረስ መንገዱን በሶምሶማ ነው የሚሄደው አልኳት። እስኪ ምሳ እንብላና አሪፍ ቡና ያለበት ቤት ወስደሃለሁ ካልሽ ምሳውን በትክክል አልመገብም። አንቺ ሁለቴ ስትጎርሽ እኔ ጨርሼ እጅን እየታጠብኩ ነው። በቃ አንድ ነገር አዛችሁኝ፣ ሁለተኛ ከጨመራችሁ የመጀመሪያው ትዕዛዝ ወደ ሁለተኛው ለሚሄድ ስል በቃ እንዳሰልቺ መንገድ ነው የሚመስለኝ። ይሄው ነው አመሌ። ከልጅነቴ ጀምሮ ቀዥቃዣው በሚል ቅጽል ስም ነው ያደግኩት። እናቴ ስኳር ግዛና በዛውም አልማዝን ቡና ጠርተና ትለኛለች። አልማዝን በትክክል ስለመጥራት እያሰብኩ ጨው ገዝቼ መለሳለሁ። እንደው ካሁኑ ልብ የት እየሄደ ነው ብላ እሪት ልብኛለች። አባዬ ሃይ ስኩል ስገባ ወጥረ ተምረ ዩኒቨርሲቲ እንድትገባ ካሌም በኋላ በትክክል ተምሬ አላውቅም። ሃይ ስኩልን የጨረስኩት እንዲሁ ለረፍት የመጡ ዩኒቨርሲቲ ተማሪዎችን እየፈለኩ ስለ ካምፓስ በመጠየቅ ነበር። ዩኒቨርሲቲ ከገባው በኋላ ጥሩ ውጤት አምጥተ ተመረቀ፣ ጥሩ ስራ ታገኛለህ አሉኝ። ትምህርቱን ለአቴንዳስ ብቻ እየሄድኩ በጎን ስራ ጀመርኩ።
በቃ እንዳልኳችሁ ነው አንድ ነገር አድርገ ከዛ ይሄ ነገር ከተባለ ወይም ካላችሁ የመጀመሪያውን ተልኮ እንዳሰልች መንገር ስለሚወደው ሁለተኛው ነው ምሮጣው ይሄው ነው የኔ ታሪክ በረጅሙ መንገድ ወደ መረሻው ለሚሄድ የሚደረግ ጥረት አይገባኝ መረሻው ከታወቀ ተንደርድሬ መጨበጥ ነው የምፈልገው የሁሉ ሐሳብ ውስጥ ያስገባኝ እንግዲህ ቀን ላይ ተፈጠረው ነገር ነው ማዚን የልደት የዋዜማ ቆንጆ የፍቅር ሰዓት እናሳልፍ ብዬ ጠየኳት እንቢ ማለት እኮ አንድ ነገር ነው እሷም ብትለኝ ጥሩ ነው እሺ ፍቅር ሰርተን እንደጨረስን ደግሞ ፊልም እናያለን በ15 ሰከንድ ጉዳዩን ፈጽሜ ቁጭ አልኩ በቃ እንደውም ፊልሙ ሌላ ጊዜ እናያለን ብላኝ አኩርፋኝ ሄደች ቶሎ ለመጨረሻ አንቺ ነሽ ተጠያቂው ብያ ልከራከር ነገር ወታ ስትሄድ እያየሁ ዝም አልኳት ከሄደሽ በኋላ ሁሉንም ነገር አሰብኩበት አውጥቼ አውርጄ ብንለያይ ለሁለታችንም ጥሩ እንደሆነ ተሰማኝ አንድ ነገር ካሰብኩ ደግሞ ሳላደርገው እንቅልፍ ስለማይዘኝ ለሊት 6 ሰዓት ላይ ደወልኩላት ምን ተፈጥሮ ነው ሚናዬ አለችኝ ለካ ቅጽል ስም ተሰጣተናል ደግሞ ተመሳሳይ ነው ደህና መሸሽ ሚናዬ ደህና ነኝ ምን ነው በዚህ ሰዓት እንለያይ ምንድን ነው የምታወራው እኔና አንቺ አንድ ላይ መሆን አንችልም በጣም የተለያየን ሰዎች ነን ተኛና ረፍቱ ስልስኪ ነገ ቁጭ ብለን እናወራበታለን ስልኩን ዘጋችሁ እኔ ተቃጠልኩ ተኛ ብትለኝ እሺ ተኛና ነገ እናወራለን ብላ እንቅልፌ እነሳችኝ እሷን ስለማውራት እያሰብኩ መተኛ ታቀቶኝ ስገላበጥ ነጋ የቀጠረችኝ ለምሳ ሰዓት ነው ከጠዋት ጀምሮ ያሉኝን ቀጠሮች ሰርዤ ቤት ተቀመጥኩ ፊልም ላይ ብዬ ከከፈትኩት በኋላ ከገባሁበት ሐሳብ ስባንን ምን እንደተፈጠረ ሳይገባኝ 32 ደቂቃ አልፏል ትርፉ ድካም ነው ብዬ ዘጋሁት ሌላም ነገር ላደርግ ሞከርኩ ይሁን እንጂ ምሳ ሰዓት እስኪደርስ ምንም ነገር ማረጋጋታኝ የቤቱን ዕቃ ሳነሳ ስጥልዬ አንድ ሰዓት ሲቀረው ሄጄ ተቀጣጠርንበት ካፌ ተቀመጥኩ ስጠብቅ ኑሬ ልክ በቀጠሯችን ሰዓት መጣች ምን ነበር ያልከኝ አለች እንደመጣች አይናይንን እያየች ፊት ለፊት ሲሆን እንደሚከብደኝ አውቃ እንደጠራችኝ ገባኝ ቢሆንም ከወሰንኩ በኋላ ብፈልግም መመለስ እንደማልችል አውቃለሁ ይኸውልሽ ምናዬ እኔና አንቺ እንደግለሰብ ጥሩ ሰዎች ነን ስንጣመር ግን ጥሩ አይደለንም የምለው ገብቶሻል እራሷን በአሁን ታነቀነቀች ያሳለፍነው ጊዜ ለእኔም ትርጉም ሳይሰጠኝ ቀርቶ አይደለም ሁሌም ወድሻለሁ ግን የሚሆን አይመስለኝም እሺ የምትይው ነገር የለም የለም እኔ ጋር ያሉትን እቃዎች ልክልሻለሁ እሺ እርግጠኛ ነሽ የምትይው ነገር የለው አዎ ከተለያየም በኋላ ንግግሯ ሲያቃጭልብኝ ዋለ እሺ የለም እሺ አዎ ላሳለፍነው ጊዜ ያላት ቦታ ይሄውን ያህል ነው ማለት ነው ያሳለፍነው ጊዜ የሁለት ደቂቃ ለቅሶ ቢያንስበት እንጂ ይበዛበት ነበር አሁን ምን አለ ትንሽ እንኳን ብታለቅስ ነው ወይስ ከኔ ጋር ለምን ለይት ቀን ስጠብቅ ነበር ልደቴ እንደሆነ ትዝ ያለኝ ታላቅ እህቴ ደውላ ቤቷ ስጠራኝ ነው ያኔ ሰርፕራይዝ ልታደርገኝ እንዳሰበሽ ገብቶኛል ዝም ብዬ እንዳልባንን ሆኜ የራት ግብዣውን ተቀበልኩ ስምንት ፎቅ ወደ ላይ ወጥቼ በሯ ላይ እንደደረስኩ ግን የማውቀው ሰው ድምፅን ሰማሁ አዎ ራሷ ማዚ ነበረች ብሮጥ የማላመልጥበት የእሱ ዓለም ውስጥ ታጠር የምኖር መሰለኝ ከቴ ጋር እያወራሽ ነው ሲጀመር አንቺ እንን ላይ ሲልሽ ዝም ብለሽ እሺ ትያለሽ እንዴ ትላለች እቴ እንዴ ታውቂው የለሱን አንዴ ከወሰነ በኋላ ሐሳቡን መቀየር ስለማይችል እንለያይና እንደ አዲስ እንጀምራለን ብዬ እኮ ነው ይህ ንግግር ከማዚያፍ መውጣቱን ማመን አቃተኝ ይህን ያህል ታውቀኛለሽ ማለት ነው ጉድ እኮ ነው ለመሆኑ ምን ሆንክ ብሎ ነው እንለያያለሽ እንዲህ የተለያየን ሰዎች ነን ነው የሚለው እንግዲህ እሱ እኔ ግን ሲመስለኝ በሆነ ነገር ነርቡን ነክቸዋለሁ ምን አድርገሽው ነው ትናንት ለሰርፕራይዝ የሚሆኑ ነገሮችን እንገዛለን ብለሽኝ ልወጣ ስል ፍቅር ካልሰራም ብሎ አስቸገረኝ ቶሎ እንዲለቀኝ ስለፈለኩ ፍቅር እንስራና ፊልም እናያለን አልኩት ያው እሱን ደግሞ ሁለት ነገር ካዘሽው ታውቂያለሽ ጉዳዩ በስድስት ሰከንድ ጨርሶ ቁጭ አለልሽ ሳቀች ሳቁብኝ ኧረ 15 ሰከንድ ነው ምን አይነት ውሸታም ናት ብቻ እንደዛ በማድረግ እኔን ጥፋተኛ ማድረግ ብቻ ሳይሆን አትረዳኝም ወደሚል አስተሳሰብ አምጥቶት አልመሰለኝ ምን ያህል እንደምወዱና ምን ያህል እንደማውቀው እሱ ራሱ የገባ አይመስለኝም እኔ የኔ ቀሽቃዥ አለችና አሁንም ሳቀች በይ ተነሽ አታልቅሽ እንጂ ውዴ እኔ ያስታርቃችኋለሁ እንዴ ለካ እያለቀሰች ነው ይሳቀሽ መስሎኝ ነበር እንዲህ ነው በቃ ስረዳት የኖርኩት ማለት ነው ቆይ ግን አትረዳኝም እያልኩ ከማልቀስ ሌላ እረፍቶች ድጄ ትንሽ እንኳን ልረዳት ሞክር አውቃለሁ
እሷስ የራሷ አስተዳደግ የራሷ አመል የለባትም እንዴ? ቤትኛው ተከሽዋ ነው የፍቅራችንን መስቀል ብቻ እንድትሸከም ይፈረድኩባት። ይቅርታ የሚያደርግልኝ ይመስልሻል? ኧረ ራሴ ነው ይቅርታ የምጠይቅሽ አልኩ ለራሴ ብቻ በሚሰማ ድምጸት። ለእሷ ያለኝ ስሜት እንደ አዲስ ሲወለድ ታወቀኝ። ከእሷ ሌላ ሴት አልፈልግም። እንዲያውም ከዛሬ ጀምሮ አብረን መኖር መጀመር አለብን። የወጣሁትን ደረጃ ተመልሼ ወረድኩት። የት ነው ጥሩ ቀለበት የማገኘው ጎበዝ?